በማንበብ ወደ ዛሬው ሐሳብ እንገባለን። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 10 እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡ በነገር ሁሉ እጸናለሁ። ክብር ለኢየሱስ ይሁን። የመነሻ ሐሳባችንን ለረጅም ጊዜ ስለተነጋገርንበት እሱ ላይ አልቆይም፣ ግን ሁለት ነገሮችን የተመረጡ ሰዎች በክርስቶስ ያመኑ ሰዎች ያገኛሉ ነው። በሐዋርያው ጳውሎስ አስተምሮ መሰረት ሁለት መሰረታዊ ነገሮችን በክርስቶስ የተመረጡ ሰዎች ያገኛሉ። የመጀመሪያው ደህንነት። ክብር ለኢየሱስ ይሁን። መዳን በክርስቶስ ስናምን መጀመሪያ ያገኘነው ነገር ደህንነት ይባላል። ደህንነትን ለምጽፉ ሰዎች ማንም ሰው ሊሰጠንም ሊሰራልንም የማይችለው ነገር ነው። ስለዚህ ተራ አይደለም። ክብር ለኢየሱስ ይሁን። ሁለተኛ ደህንነትን ያገኙ ሰዎች ደግሞ ሁለተኛ በክርስቶስ ከማመናቸውና ከመመረጣቸው የተነሳ የሚያገኙት ነገር የዘላለም ክብር ነው የሚለው። የዘላለም ክብር ያገኛሉ። ስለዚህ በደህንነት ውስጥ በመዳን ውስጥ በክርስቶስ ኢየሱስ በተሰራልን ስራ በተቀበልነው ደህንነት ውስጥ ቀጥሎ ከደህንነቱ በኋላ የምናገኘው የዘላለም ክብር የሚባል ነገር አለ። እስቲ አንዴ የዘላለም ክብር በሉ፣ እስቲ በሉት በደንብ። ክብር የሚባል ነገር ተዘጋጅቶልናል። የዘላለም ክብር ተብሎ የሚጠራ ነገር፣ ሊብራራ የማይችል ከመብራራት ያለፈ ነገር ተዘጋጅቶልናል። ክብር ለኢየሱስ ይሁን። ስለዚህ መዳን ራሱን የቻለ አንድ ነገር ነው። መዳን ብቻ ነው። ከአንድ ከሆነ ነገር መዳን ማለት ነው። ከሞት መዳን፣ ከገሃነም መዳን፣ ከጥፋት መዳን፣ መዳን ብቻ ነው። ከመዳን በኋላ ደግሞ ለዳኑ ሰዎች የተዘጋጀ ሌላ ክብር አለ። ስለዚህ በክርስቶስ የተሰራልኝ ስራ ደህንነትን ብቻ ሳይሆን ያዘጋጀልኝ የዘላለም ክብርን ማዘጋጅቶልኛል። ክብር ለኢየሱስ ይሁን። የዘላለም ክብር እንዳረሱ፣ የዘላለም ክብር ተዘጋጅቶልናል እና ይህንን በጣም ለረዥም ሳምንት አይተናል። ይሄ የዘላለም ክብር ማወቅ አሁን እዚህ ምድር ላይ እያለን የኖርን የተዘጋጀልንን የዘላለም ክብር ማወቅ ለምን ይጠቅማል? ይህንን የተዘጋጀላቸውን የዘላለም ክብር የተረዱ ሰዎች ምን አይነት ህይወት ይኖራቸዋል? ምን ይታይባቸዋል? ወይ በህይወታቸው ምን ያገኛሉ? ይህን የተረዱ ሰዎች በምድር እያሉ ገና ያላገኙትን ገና ያልተካፈሉትን እየጠበቃቸው ያለውን የዘላለም ክብር እዚህ ምድር ላይ ሆኖ መረዳት በህይወታችን ላይ ምን ልዩነት ያመጣል? ዛሬ እሱን እናያለን። ክብር ለኢየሱስ ይሁን። ማለት ይሄንን እንደሚገባ በተረዱና ባልተረዱ ክርስቲያኖች መካከል ልዩነት ይኖራል። በክርስቶስ የተዘጋጀላቸው ነገር የገባቸውና ያልገባቸው ክርስቲያኖች መካከል ልዩነት ይኖራል። አሜን። ልዩነት በደንብ ይኖራል። እዚህ ምድር ላይ ሆነው በእግዚአብሔር ቃል አማካኝነት ያንን ክብር ያዩና እዚህ ምድር ላይ ሆነው ክርስትናን እዚህ ምድር ላይ በሚያገኙት ነገር ብቻ የመዘኑ ሰዎች መካከል ልዩነት ይኖራል። ኢየሱስ ያድናል። በደንብ ማወቅ አለብን የተዘጋጀልንን ክብር በእግዚአብሔር ቃል አማካኝነት እዚህ ምድር ላይ ያለን ልንረዳው ይገባል። በነገራችን ላይ እቺን ስሙን፣ ይሄ ክብር ወደፊት ከሞት በኋላ ምንከብርበት ክብር ቢሆንም ከሞት በኋላ ምንወርሰው ክብር ቢሆንም እዚህ ምድር ላይ አስቀድመን ይሄን ክብር መረዳታችን ለክርስትና ሕይወታችን የሚጨምረው ጥንካሬ አለ፣ የሚጨምረው ብርታት አለ። ስለ ዛሬ አንደኛ ጴጥሮስ ምዕራፍ 5ን በማንበብ እንጀምራለን። አንደኛ ጴጥሮስ ምዕራፍ 5ን መጀመሪያ መነሻችን ቁጥር 9ን በማንበብ እንጀምራለን። ፓስተር ደሱ ቁጥር 9ን ያነብልናል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 9 በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ ያወቃችሁ በእምነት ጸንታችሁ ተቃወሙት። በክርስቶስ በቃ ደስ ይ የሐዋርያው ጴጥሮስ መልእክት ለነዚህ መልእክቱን ለሚጽፍላቸው ሰዎች ሊላቸው የፈለገው ሊያስተላልፍላቸው የፈለገው መልእክት ምንድን ነው? በእምነታችሁ ጽኑ ነው። ክብር ለኢየሱስ ይሁን። በክርስትና ሕይወታችሁ ጽኑ፣ በእምነት ሕይወታችሁ ምን አድርጉ? ጽኑ ነው መልእክቱ። ጽኑ፣ በመጽናት ዲያብሎስን ተቃወሙ። አሁን የአንደኛ ጴጥሮስ ምዕራፍ 5 ዋነኛ አንኳር ሐሳብ
ለነዚህ አማኞች ሊነግራቸው የፈለገው መልእክት በእምነት ይወታችሁ ጽኑ ወይም በጀመራችሁት የክርስትና ህይወት ቀጥሉ። ከዚህ ትራክ እንዳትወጡ ክብር ለኢየሱስ ነው። እዛው ላይ ቆሙ ነው መልእክቱ። እንደ በደንብ ሐሳቤን እንደምትይዙ ስለማቅ ነው። እንዳት ከዚህ ክርስትና ህይወት እንዳትቋረጡ እንዳትወጡ እንዳታቆሙ ይሄንን ህይወት እያላቸው ነው። ኦኬ መቼም ይሄንን መልእክት ለምሳሌ ከመሬት ብድግ ብለን ምንም ያልገጠመውን የሆነ ችግር የሌለበትን ሰው ጽና ልንለው አንችልም። ጽና ካልነው ከጽናት የሚያወጣው ነገር ገጥሞታል ማለት ነው፣ ወይም ከጽናቱ እንዲንገዳገድ የሚያደርገው ነገር ይሄን ሰውዬ ገጥሞታል ማለት ነው። ዝም ብሎ አይደለም ሐዋርያው ጴጥሮስ በክርስትና ሕይወታችሁ ወይም በእምነታችሁ ጽኑ ሚላቸው፣ ዝም ብሎ አይደለም። ከዚህ ክርስትና መንገድ ሊያወጣቸው የሚታገላቸው ነገር ገጥሟቸዋል። የሆነ ከዚህ ትራክ እንዲወጡ የሚያደርግ ነገር፣ እንዲያቋርጡ የሚያደርግ ነገር መጥቶባቸዋል እንጂ ከመሬት ተነስቶ ጽኑ ሊላቸው አይችልም። ማለት እግዚአብሔር ያጽና የምንለው ሰው ምን የሆነ ነው? ያዘነ ሰው ነው። አዘን ስላለበት ነው ይህንን ቃል ለሱ ያወጣንለት። ከሱ ሁኔታ የተነሳ ነው ቃሉን ያወጣ ነው እንጂ ዝም ብለን አይደለም ቃሉን የነገረው። ጴጥሮስም ይህንን ምክር የሚመክራቸው ካሉበት ሁኔታ ተነስቶ ነው። ከዚህ ጽናት ሊያወጣቸው የሚታገላቸው ነገር እንዳለ ስለገባው አሁን በዚህ የክርስትና ሕይወታችሁ ጸንታችሁ ቀጥሉ። በእርግጥ በዚህ ወቅት ለክርስትና አማኞች በጌታ ላሉ ሰዎች ከምንም ነገር በላይ አስፈላጊ ነገር ምንድነው ፓስተር ሚኪ ብለህ ካልከኝ በጀመርነው የክርስትና ህይወት መጽናት ነው። እስቲ ጩና አሜን በሉ። በጣም ኢምፖርታንት በዚህ ዘመን እግዚአብሔር እንዲያደርግልን የምፈልገው የምመኘው ነገር ቢኖር በጀመርነው ህይወት እንድንጸና፣ ይህንን ህይወት በጽናት እንድንጨርስ፣ ክብር ለኢየሱስ ይሁን፣ ይህንን ህይወት በድል እንድናጠናቀቅ። ጀምረነዋል፣ እዚህ ደርሰናል፣ እየሄድን ነው። ይሄንን የጀመርነውን ህይወት እስከ ፍጻሜ እግዚአብሔር ፍጻሜ እስከሚለው ነገር ድረስ በጽናት ይዘነው እንድንሄድ ጌታ ከረዳን ትልቅ ነገር ነው። ክብር ለኢየሱስ ይሁን። ጽናት መጽናት፣ የሚያንገዳግዱ ነገሮች በበዙበት በዚህ ጊዜ መጽናት፣ ቻሌንጅ በበዛበት በዚህ ዘመን መጽናት፣ ብዙ ጎታች ባለበት በዚህ ዘመን በእምነት መጽናት መጽናት። አንዳንድ ጊዜ በእምነታችሁ ጸንታችሁ እንድትሄዱ የሚረዳችሁ አንድ ነገር ቢኖር የእግዚአብሔር ቃል ብቻ ነው። በእምነት እንድትጸኑ ኃይል የሚሰጣችሁ ብርታት የሚሰጣችሁ ጉልበት የሚሆናችሁ አንድ ነገር ቢኖር ቃሉ ብቻ ነው። ከዚህ እምነት እንድትወጡ እንዲጎትታችሁ የሚያንገዳግዳችሁ ነገር ግን ብዙ ነው። ተስፋ አስቆራጭ ነገር ብዙ ነው። ጎታች ነገር ብዙ ነው። በዚህ ውስጥ ግን በእምነት መጽናት እግዚአብሔር ከረዳ ነው። በእምነት መጽናት በእምነታቸው እንዳይጸኑ ወይም የጀመሩትን ህይወት እንዲያቆሙ እንዲያቋርጡ በቃን ብለው እንዲወጡ የሚያደርጋቸው ወይም ሊያደርጋቸው ያለው ነገር ምንድን ነው? ደስዬ ከቁጥር ስምንት ጀምር አንብበው። ምንድን ነው እየታገላቸው ያለው ነገር? ምንድን ነው እየጎተታቸው ያለው ነገር? ምንድን ነው? ቁጥር ስምንት በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ። የመጀመሪያው ዲያብሎስ ነው፣ የመጀመሪያው ጠላት ነው። ከዚህ ጽናት እንዲወጡ እየታገላቸው ያለው ዲያብሎስ ነው። እንደሚያገሳ አንበሳ በዙሪያቸው እየዞረ ከክርስትና መንገድ ውጭ እንዲሆኑ የሚታገላቸው ዲያብሎስ ነው። በነገራችን ላይ ዲያብሎስ የሆነ ችግር ከፈጠረባችሁ ያለሱ ስኬት አይደለም።
የሆነ ገንዘብ እንዳታገኙ ካረገ ያ ስኬት አይደለም። የሆነ ሰው ገንዘብ እንዲከለክላችሁ ካረገ ያ ስኬት አይደለም። የመጨረሻ እንደ ስኬት ለማግኘት ከህይወታችሁ የሚሯሯጠው ነገር ከጀመርነው የእምነት ህይወት እንዳንጸና ከሱ እንድንወጣ እንድናቋርጥ ነው እየታገለን ያለው። ያንን ካረገ ተሳክቶለታል። በተረፈ ግን የፈለገ ነገር ሁን በእምነት ከጸና አልተሳካለትም። በዛው ከቀጠልክ እዛው ትራክ ላይ ካለሽ እዛው ክርስትና ህይወት ላይ ካለ በዛው መንገር ከተገኘ ያመንከውን ጌታ አመነ ከቀጠልክ እግዚአብሔር ባለ መንገር ላይ ከርክ ስትጩና አሜን ባለው ከጸናን አልተሳካለትም ማለት እንዲርበኛ አይደለም። ዋና አላማው የሆነ ገንዘብ እንዳጣ ነው። ያ አልቲሜት ጎሉ ያንን ማጣት መራ መቸገር በሰው መጠላት መገፋት ብቸኝነት የመሳሰሉ ቻሌንጅ ምንላቸው ነገሮች አልቲሜት ጎሉ ምንድነው? ከእምነታችን ጽናት እንድንቆም ከእምነት ጽናት እንድንወጣ ነው። የገባው ሰው ሰይጣን አንዳንድ ነገሩን ሲነካ በተነካው ነገር ምክንያት ከእምነት ጽናት የማይቆም ከእምነት ጽናት የማይቋረጥ በጀመረው የእምነት ጽናት የሚቀጥል የገባው ነው። ጩና አሜን በለው። በእምነታችሁ ጽኑ። ይህንን ከኔ ስብከት በላይ የክርስትና ህይወታችሁ ይነግራችኋል። ስንት አታጋይ ነገር እንዳለ፣ ስንት ልብ አድካሚ ነገር እንዳለ፣ አንዳንዴ ጌታ እንዳለ ሁሉ እንዲጠፋባችሁ የሚያደርግ አለ። እግዚአብሔር አለ ካለ ለምን ዝም ይለኛል? እሱ ሳይኖር እኔ እየኖርኩ እንዳይሆን ትጠራጠራለህ። ለሌለ ነገር እየኖርኩ ነው እንዴ? እኔ ለማይረዳና ለማይ ነገር እየኖርኩ ነው እንዴ? ከጽናታችን የሚያወጣን ነገር ብዛቱ ቀጥል ደስዬ። ባላጋራችሁ ዲያብሎስ የሚውጣውን ፈልጎ እንደሚያገሳ አንበሳ ይዞራልና። እሺ። በአለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ ያወቃችሁ በእምነት ጸንታችሁ ተቃውሙት። እቺ እንዴት ደስ ነው ብትለኝ። ሰዎቹ የገጠማቸው ነገር ምንድነው? መከራ ነው። ከማያምኑ ሰዎች ተቃውሞ ደርሶባቸዋል። ጌታን በማመናቸው ምክንያት ከማያምነው ማህበረሰብ ጫና ተፈጥሮባቸዋል። ተቃውሞ ገጥሟቸዋል። መጠላት ውስጥ ገብተዋል። መገፋት ውስጥ ገብተዋል። ከማህበራዊ ኑሮ መገለል ውስጥ ስለገቡ አሁን ይህ ሁኔታ ከጀመሩት የክርስትና ህይወት እንዲወጡ እንዲያቋርጡ ዳርዳር እያሉ ነው። እዚህ ናችሁ። ሊያፈገፍጉ ሲሉ ነው ጴጥሮስ የመጣው። ሊወጡ ሲሉ ጴጥሮስ ተረዳቸው። ኋይ በቃ እኛ በዚህ እምነት ምክንያት ነው የሚያጣ ነው። ይሄን እምነት ባላምን ኖሮ ይሄ ነገር አይገጥመኝም ነበር። ስለዚህ ለገጠመኝ ነገር ተጠያቂው እምነቱ ነው። ጌታን ማመኔ ነው ተጠያቂው። ስላመንኩ ነው የተጠላሁት። ስላመንኩ ነው የተገፋሁት። ስላመንኩ ነው የታደመብኝ። ስላመንኩ ነው ይሄን መንገድ ያልመረጥኩት። ባላምን ኖሮ በዚህ መንገድ ሄድ ነበር። ጓደኞቼ እኮ በዚህ መንገድ ሄደው እዚህ ጋር ደርሰዋል። እኔ እኮ ይሄ የጽድቅ መንገድ አይደለም ብዬ ነው። የዚህ ሁሉ ነገር ተጠያቂው እምነት ነው። ስለዚህ ምክንያቱን ብተው ችግሩ ይቆማል። ኢየሱስ ነው ምክንያቱ። እንደዚህ እንደሆነ ያደረገኝ ኢየሱስ ነው። ይሄ እንዲመጣብኝ ያደረገኝ ኢየሱስ ነው። ዋላ እንድቀር ያደረገኝ ኢየሱስ ነው። ከጓደኞቼ እንዳንስ ያደረገኝ ኢየሱስ ነው። ስለዚህ ከዚህ እምነት ጽናት እወጣለሁ እያሉ እያለ ጴጥሮስ መጣና የመጀመሪያው እናንተ ላይ የመጣው መከራ በዓለም ላይ ባሉ ወንድሞች ሁሉ ላይ መጥቷል። አዲስ አይደለም። ጩና ምን ነው? አጠገባችሁ ያለውን ሰው ላይ ያልሆነ ነገር አልሆነብን በሉት። በመቸገር የመጀመሪያው ሰው አይደለም በሉት። በመጠላት የመጀመሪያ ሰው አይደለም በሉት። በብቸኝነት የመጀመሪያው ሰው አይደለም በሉት። አንዳንድ ሞኝ አማኞች እነሱ ብቻ እንደዛ እንደሆነ ያስባሉ። ጌታ እስከ መቼ ነው እኔን ማያየው? ሳራን ያየ አምላክ እንትናን ያየ አምላክ እኔን ብቻ ላይ ብሏል። እንዴት አንተን ብቻ ያየም? እንዴት ጴጥሮስ ያረጋጋቸው በጌታ የነበሩ ሌሎች ወንድሞች ሁሉ ላይ ደርሷል። አንዳንዶቻችን መከራን የማጋነን ጸጋ ላያችን ላይ ስላለ ብቻ በጣም የማጋነን መንፈስ ላያችን እችን ምታክል ነገር ደርሶብን እጅ አሳክለን ነው የምናወራው። እኔ ማንም እንደ እኔ አልሆነም። እኔ የተቀበልኩት የተለየ ማንም
እንኳን መንገር ከፍተለት ባለጋራ ዲያብሎስ የሚውጦን ፈልጎ በዙሪያ እየዞረ ነው። እንኳን ተመቻይተ እንኳን ተስተካክለ ጸንተህም በጣም ከባድ ነው። ስለዚህ መልእክቱ ምንድነው? ግድ የላችሁም። እምነቱ መከራ መጣብን ብላችሁ ብታስቡም ያመኑ ከእናንተ በፊት የነበሩ ሰዎች ሁሉ የዚህ መከራ ተቋዳሽ ሆነዋል። የመከራው መነሻ በክርስቶስ ከመሆን የተነሳ የመጣ ከሆነ ሌሎችም በክርስቶስ ያመኑ እንደዛ ሆነዋል። በዓለም ላይ ያለ በሙሉ እንደዛ ሆነዋል። ያንተ አዲስ አይደለም። ስለዚህ ምን እናርግ? በጀመራችሁት እምነት ጸንታችሁ ተቃውሙ። እስቲ ጩና አሜን በሉ። ይሄ በመጽናት መቃወም በጣም ወሳኝ ነው። ሳምን ነግራችኋለሁ። በመጽናት መቃወም ምን ማለት ነው? እንድታደርጉት የማይፈልገውን ነገር ዲያብሎስ እያረጋችሁ መቃወም። ለምሳሌ ሌሎችን እንድትወዱ ካልፈለገ እየወደዳችሁ መቃወም። እሱ እንድታረጉ ያልፈለገውን ስታረጉ ልክ እጅ አንስቶ እንደ መቃወም የማይፈልገውን ማረግን መቃወም ነው። የማይወደውን ማረግን መቃወም ነው። እንደውም ሰይጣንን መቃወም ያለብን እንዳንጸልይ ከፈለገ እየጸለይን፣ እንዳንቀደስ ከፈለገ እየተቀደስን፣ ሌሎችን እንዳንወድ ከፈለገ እየወደድን፣ እንዳንሰጥ ከፈለገ እየሰጠን፣ በሌላ አማርኛ በእግዚአብሔር ቃል ውስጥ ያሉትን እንድናደርጋቸው የሚገቡትን ነገሮች በማድረግ እዛ ላይ በመጽናት ችክ በማለት ያንን ለቆ ባለመሄድ ተስፋ ባለመቁረጥ መቃወም። ጩና አሜን በለው። እኔ አንዱ በክርስትና ህይወታችሁ ውስጥ በጣም ልትለማመዱት የሚገባው ነገር በቀላሉ እጅ አለመስጠት ነው። በጣም ኢዝሊ ፌንት ማድረግ የለባችሁ። ትንሽ ነገር ሲመጣ በነገራችን ላይ እኮ ችግር ይገጥማችኋል። ከችግሩ የተነሳ ግን በእምነት አለመጽናትን ወይ እምነትን ማቆምን ማሰብ ግን ትክክለኛ ማረጭ አይደለም። ይሄ ነገር በቃ ጌታ ስለሆነ ያመጣብኝ ይሄን የሚያክል ነገር እንዴት እንደዚህ እንደ ቀልድ አስበ እንደ ቀልድ ትተህ ይላል። እንደ ቀላል ይሄንን ትተህ በቃ እምነቱን አቁመ እንደ ቀላል እንዴ? ያወለቃችሁትን ልብስ ሁሉ እኮ አጥሉ። ቤት አቆይታችሁ ላውንደሪ ትወስዳላችሁ እንጂ እኮ ልብስ እንኳን አይጣለም። አይደለም የህይወት የሆነ ህይወት ክርስትና ህይወት እኮ ነው፣ ዋና ነገራችን እኮ ነው። ሌላ ነገር ሁሉ ሊቀር ይችላል። ሲጀመር ክርስትናን ከሌላ ነገር ጋር ማመዛዘን ነውር ነው። ክርስትና የሚወዳደር አይደለም። ለጌታ በደንብ አይወደድ። ኮሽ ባለ ቁጥር እምነቴን ላቁም አይባልም። እንዴት ይባላል? የሆነ ነገር በገጠመን ቁጥር እንዴ በቃ በጌታ ስለሆንኩኝ ነው ነገር የመጣብኝና በቃ እኔ ጌታ እንተዋለሁ እንዴት ይባላል? ወይ እንዲህ የሚያስብ ሰው ጌታ መጀመሪያም አልገባውም። በደመ ነፍስ ያመነ ሰው ነው እንደዚህ የሚያስበው። አስቦ የገባ ሰው፣ ስለ አምላኩ በእግዚአብሔር ቃል የተረዳ ሰው እግዚአብሔርን ማቆም እምነትን ማቆም አማራጩ አይደለም፣ አማራጫችን አይደለም። እኛ የፈለገ ነገር እንሆናለን እንጂ በቤቱ ነን፣ በእምነት ነን፣ በክርስትና ነን፣ በጌታ ነን። ጩና አሜን በሎ። አናቆምም። ባክ ማረግ ራሱ ባክ ያርግ። አሜን አትሉም? እንዴት በእምነታችሁ ጽኑና ተቀምጡ። ኦኬ፣ አሁን ወደ ዋና ፖይንቴ ልምጣ። ይሄ በእምነታችሁ ጽኑና ተቃወሙት ሲል ዝም ብሎ አንድን ሰው ለማበረታታት እና ለማጠንከር ጀርባውን መታ መታ እያረጋችሁ አዘን ውስጥ ያለን ሰው አይዞ በርታ እንደማለት አይደለም። በርታ እኮ አይበረታታም። ለምን? ሰውየው መጀመሪያ ያልበረታበት የሆነ ችግር አለ። ለችግሩ መፍትሄ መስጠት እንጂ የሚያበረታታው ጀርባ ቸብ ቸብ አድርገው በርታ ምን ነው የሚያበረታታው? እስከነ ችግሬ አይዞ ብትል ችግሬ እኮ አለ፣ የምን አይዞ ነው? መልስ ስጠኝ። አይዞ ከማለት ላለውበት ችግር የሚሆን መልስ ስጠኝ። ያኔ አይዞ ሳትለኝ እበረታለሁ ሳትለኝ። ስለዚህ ጴጥሮስ ልገባበት ነው። ጴጥሮስ እግዚአብሔር እንኳን ኢያሱን ታስታውሳላችሁ። ኢያሱን መጣና ጽና ሲለው ኢያሱ ጽና፣ አይዞ፣ አትፍራ ብቻ አይደለም ያለው፣ እንዲጸና እንዳይፈራ እንዲበረታ ቀጥሎ የነገረው ነው። እንደዚህ ያደረገው እኔ ካንተ ጋር ነኝ። ይሄ ነው ያጸናው። ስለዚህ ኢያሱ ወደ ችግር ሲሄድ ጠላት ሲመጣበት እንዲጸና ያደረገው እኔ ካንተ ጋር ነኝ የሚል እውቀት ስለሰጠው መረዳት። ስለዚህ መጽናት የመረዳት ውጤት ነው። የሆነ ነገር ካልተረዳችሁ ልጸኑ አትችሉም። መጽናት የሞራል ውጤት አለ። አሜን።
ማለት በነገራችን ላይ በክርስትና ውስጥ በሞራል ብዙ አትቆዩ፣ በስሜት ብዙ አትቆዩ፣ ሆይ ሆይ ያልክ ብዙ አትቆዩ። አይምሮ በእግዚአብሔር ቃል ሲታደስ፣ እግዚአብሔር ያለው ቃል ሲገባ፣ አይምሮ በእግዚአብሔር ቃል ሲለወጥ ነው መጸናው። የጸኑ ሰዎች ካያችሁ የእግዚአብሔርን ቃል እንደሚገባ የተረዱ ናቸው። በብዙ የህይወት መሰናክል ውስጥ ተስፋ ሳይቆርጡ የሚሄዱ ከእምነታቸው ሳይቋረጡ በእምነታቸው ጸንተው የሚሄዱ ሰዎች ካያችሁ በክርስትና ብዙ የቆዩ አይደለም። በክርስትና ብዙ መቆየትም አያጸናም። አይተናል። ታላላቅ ሰባኪዎች በቅርብ ስዊድን ውስጥ የነበረ አንድ ፌመስ ሰባኪ፣ ትልቅ ቸርች አለው፣ ሜጋ ቸርች አለው ሰባኪ፣ በጣም ታዋቂ ሰባኪ፣ እኔ እንኳን ከመቶ የበለጠ ስብከቶቹን የሰማሁለት ሰባኪ በቅርብ በአደባባይ ወደ ካቶሊክ እምነት ሄዷል። በቃኝ ብሎ ሪዝን ያቀረበው ክርስትና ሃይማኖት ውስጥ እኔ የምፈልገው አይነት ለውጥ አላየውም፣ ክርስቲያኑ ሲዋደድ ሲከባበር ሲቀባበል ስላላየውኝ በቅቶኛል አለ። ክርስትና የተመሰረተው በመሰረቱ በእኛ ጥሩነት ላይ አይደለም። የእኛ ጥሩነት ቀጥሎ የሚመጣ እንጂ የክርስትና መሰረቱ መንገዱ ነው። መንገዱ ትክክል ስለሆነ ነው። መዳን በኢየሱስ በኩል ስለሆነ የዘላለም ረጩና አሜን በሉ። ይህን የሚያክል ሰው እንደ ቀላል ነገር ሜጋ ቸርች የሚመራ ሺዎችን ሰብስቦ የሚያስተምር ዓለም አቀፍ እውቅና ያለው ሰውዬ በአንድ ቀን እምነቱን ጥቶ ሲሄድ በጣም የሚገርም ነው። ይህ የሚያክል ሰውዬ እንዲህ ከሆነ በክርስትና ሃይማኖት ውስጥ በመታወቅም መቆየት አይቻልም፣ መጽናት አይቻልም። በጌታ ቤት በመቆየትም መጽናት አይቻልም። የሆነ ነገር በመስራትም በማድረግ መጽናት አይቻልም። እንድጸኑ የሚያደርጋችሁ የተረዳችሁት መረዳት እንደ እግዚአብሔር ቃል የሆነ መረዳት ጩና አሜን በለው። ስለዚህ አሁን ጴጥሮስ ሊያጸናቸው ነው። በነምሱ ሊያጸናቸው ምን እንደሚላቸው ነው ነግራችሁ። ሊያጸናቸው እንዲጸኑ፣ እንዲበረቱ፣ እምነታቸውን አቋርጠው እንዳይሄዱ እንዲህ ብሎ መንገር ጀመረ። አሁን ስሙኝ፣ እምነታችሁ ልክ ነው፣ መከራ አምጥቶባቸዋል። በጌታ በመሆናችሁ ተገፍታችኋል፣ ልክ ነው። በጌታ በመሆናችሁ ተጠልታችኋል፣ ልክ ነው። በጌታ በመሆናችሁ ገንዘብ አጣችኋል፣ ልክ ነው ብሎ ሊያጸናቸው ከዚህ ችግር በቅርብ ትገላገላላችሁ አላለም። ጊዜያዊ መፍትሄ ጥሩ ነው ግን አያጸናም። ለምሳሌ ሆድን እየቆረጠ መጥቶ ሆድን ብትፈወስ ለክርስትና ጽናት አይጠቅምም። ለጊዜው መፍትሄ ጥሩ ነው። እቺ ለጊዜ ችግር የምትሰጥ ጊዜያዊ መፍትሄ መጥፎ አይደለችም፣ ጥሩ ነች። በክርስትና ሕይወት እስከ መጨረሻ ለመሄድ ግን እሱ አይደለችም ምትረዳ እንጂ በመከራ ያለፉ ሰዎች የሚቀጥለው ሳምንት በመከራ አትቀጥሉም፣ ሌላ ሳምንት ይመጣላችኋል አይደለም ያላቸው። እነዚህ ነገሮች ለነሱ የሚሰጡት የክርስትና ጥንካሬ ብዙ ስላልሆነ ሐዋርያው ጴጥሮስ ለማጽናት፣ ለማበርታት፣ እንዲቀጥሉ ለማድረግ የሰጣቸው እናነባለን። ከቁጥር አንድ ጀምርልኝ። እንደሱ ቀጥል። አንደኛ ጴጥሮስ 5:1 ጀምር። እንግዲህ እኔ ከእነርሱ ጋር ሽማግሌ፣ የክርስቶስን መከራ ምስክር፣ ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላቸው ያሉትን ሽማግሌዎች እመክራለሁ። ቀስ በላሁን። ይህንን በትክክል ያነበበ ወይም የሰማ ሰው እጅ ያሳየኝ። ባይብል የያዘ ያነበበ። እሺ ደስዬ፣ በደንብ አንብበ ውስጤ። እንግዲህ እኔ ከእነርሱ ጋር ሽማግሌ እኔማ ጴጥሮስ እኔማ ጴጥሮስ የበጉምን ሐዋርያ በኋላ ምን ያደረገ የሄደ የተራመደ አይደለም እንዴ? የሞተ ምን ያደረገ ያስነሳ። እኔ የበጉ ሐዋርያ ጴጥሮስ፣ እሺ፣ ከእነርሱ ጋር ሽማግሌ የክርስቶስን መከራ ምስክር ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላቸው ያሉትን ሽማግሌዎች እመክራቸዋለሁ። የመጀመሪያ በጣም የጴጥሮስን ትህትና አደንቃለሁ። እዚህ ክፍል ላይ የጻፊውን ትህትና ራሱን ለዚች ቤተ ክርስቲያን ሲያስተዋውቅ እኔ ምን የሆንኩ ደሴ ከእነርሱ ጋር ሽማግሌ ማለት እኔ የበጉ ሐዋርያ አላለም። ለሽማግሌዎች መልእክት ሲጽፍ ራሱን ከሽማግሌዎቹ እንደ ስንቱ እንደ አንዱ አድርጎ
እኔ ከነሱ ጋር ሽማግሌው ተካፋየው በሌላ ማርኛ መልእክቱን ለሚጽፍላቸው ሰዎች የሱን ሲኒየሪቲ ሳይሆን ያሳያቸው የሱን እንደነሱ መሆን ከነሱ ጋር እኩል መሆን ክርስትና መነሻው ትህትና ነው። ክብር ለኢየሱስ ይሁን ማለት ቀጥሎ ግን ምን አለ? ሊመጣ ሊገለጥ ካለው ክብር ተካፋይ የሆንኩኝ ምን ይያላቸው ነው ያለው? እናንተ ይሄን መልእክት ምጽፍላችሁ ሰዎች እያለፋችሁበት ያለው መከራ አለ ልክ ነው። ነገር ግን ከዚህ መከራ በቅርብ ጊዜ ነጻ ተወጣላችሁ እግዚአብሔር ታምር ያደርጋል ሳይሆን ያላችሁ እኔ ሽማግሌው ከናንተ ጋር ማናንተ ሊገለጥ ካለው ክብር ተካፋይ። በሌላ ማርኛ ምን ይያላችሁ ነው? አሁን የምትታልፉበት መከራ የመጣው በእምነታችሁ ምክንያት ነው። እምነታችሁ ግን የገጠማችሁን መከራ ብቻ ሳይሆን ያመጣው ሌላ ሊገለጥ ያለ ክብር አለ። ይሄ ሊገለጥ ያለው ክብር በእምነታችሁ ምክንያት ነው የምትገቡበት። ክብር ለኢየሱስ ይሁን። ዛ ማለት በርታ ምን ነው የሚያበርታው? እስከነ ችግሬ አይዞ ብትል ችግሬ እኮ አለ ምን አይዞ ነው መልስ ስጠኝ። አይዞ ከማለት ላለውበት ችግር የሚሆን መልስ ስጠኝ። ያኔ አይዞ ሳትለኝ እበረታለሁ ሳትለኝ። ስለዚህ ጴጥሮስ አይ ዋይ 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 ልገባበት ነው። ጴጥሮስ እግዚአብሔር እንኳን ኢያሱን ታስተውሳላችሁ አይደል? ኢያሱ መጣና ጽና ሲለው ኢያሱ ጽና አይዞ አትፍራ ብቻ አይደለም ያለው እንዲጸና እንዳይፈራ እንዲበረታ ቀጥሎ የነገረው ነው። እንደዚህ ያደረገው እኔ ካንተ ጋር ነኝ ይሄ ነው ያጸናው። ስለዚህ ኢያሱ ወደ ችግር ሲሄድ ጠላት ሲመጣበት እንዲጸና ያደረገው እኔ ካንተ ጋር ነኝ የሚል ዕውቀት ስለሰጠው መረዳት። ስለዚህ መጽናት የመረዳት ውጤት ነው። የሆነ ነገር ካልተረዳችሁ ልጸኑ አትችሉም። መጽናት የሞራል ውጤት አለ ማለት በነገራችን ላይ በክርስትና ውስጥ በሞራል ብዙ አትቆዩም። በስሜት ብዙ አትቆዩም። ሆይ ሆይ ያልክ ብዙ አትቆዩም። አይምሮ በእግዚአብሔር ቃል ሲታደስ እግዚአብሔር ያለው ቃል ሲገባ አይምሮ በእግዚአብሔር ቃል ሲለወጥ ነው መጽናው። የጸኑ ሰዎች ካያችሁ የእግዚአብሔርን ቃል እንደሚገባ የተረዱ ናቸው። በብዙ የህይወት መሰናክል ውስጥ ተስፋ ሳይቆርጡ የሚሄዱ ከእምነታቸው ሳይቋረጡ በእምነታቸው ጸንተው የሚሄዱ ሰዎች ካያችሁ በክርስትና ብዙ የቆዩ አይደለም። በክርስትና ብዙ መቆየትም አያጸናም። አይተናል። ታላላቅ ሰባኪዎች በቅርብ ስዊድን ውስጥ የነበረ አንድ ፌመስ ሰባኪ ትልቅ ቸርች አለው ሜጋ ቸርች አለው ሰባኪ በጣም ታዋቂ ሰባኪ እኔ እንኳን ከመቶ የበለጠ ስብከቶቹን የሰማሁለት ሰባኪ በቅርብ በአደባባይ ወደ ካቶሊክ እምነት ሄዷል። በቃኝ ብሎ ሪዝን ያቀረበው ክርስትና ሃይማኖት ውስጥ እኔ የምፈልገው አይነት ለውጥ አላየውም። ክርስቲያኑ ሲዋደድ ሲከባበር ሲቀባበል ስላላየውኝ በቅቶኛል አለ። ክርስትና የተመሰረተው በመሰረቱ በእኛ ጥሩነት ላይ አይደለም። የእኛ ጥሩነት ቀጥሎ የሚመጣ እንጂ የክርስትና መሰረቱ መንገዱ ነው። መንገዱ ትክክል ስለሆነ ነው። መዳን በኢየሱስ በኩል ስለሆነ የዘላለም ረጩና አሜን በሉ። ኤልም ያክል ሰው እንደ ቀላል ነገር ሜጋ ቸርች ይመራ ሾዎችን ሰብስቦ ያስተምር ዓለም አቀፍ ዕውቅና ያለው ሰውዬ በአንድ ቀን እምነቱን ጥቶ ሲሄድ በጣም ይገርም ነው። ኤም ያክል ሰውዬ እንዲህ ከሆነ በክርስትና ሃይማኖት ውስጥ በመታወቅ መቆየት አይቻለም። መጽናት አይቻለም። በጌታ ቤት በመቆየት መጽናት አይቻለም። የሆነ ነገር በመስራትም በማድረግ መጽናት አይቻለም። እንድጸኑ የሚያረጋችሁ የተረዳችሁት መረዳት እንደ እግዚአብሔር ቃል የሆነ መረዳት ጩና አሜን ባለው። ስለዚህ አሁን ጴጥሮስ ሊያጸናቸው ነው። በነምሱ ሊያጸናቸው ምን እንደሚላቸው ነው ነግራችሁ። ሊያጸናቸው እንዲጸኑ እንዲበረቱ እምነታቸውን አቋርጠው እንዳይሄዱ እንዲህ ብሎ መንገር ጀመረ። አሁን ስሙኝ፣ እምነታችሁ ልክ ነው፣ መከራ አምጥቶባችኋል። በጌታ በመሆናችሁ ተገፍታችኋል፣ ልክ ነው። በጌታ በመሆናችሁ ተጠልታችኋል፣ ልክ ነው። በጌታ በመሆናችሁ ገንዘብ አጣችኋል፣ ልክ ነው ብሎ ሊያጸናቸው ከዚህ ችግር በቅርብ ትገላገላላችሁ አላለም። ጊዜያዊ መፍትሄ ጥሩ ነው ግን አያጸናም። ለምሳሌ ወድን እየቆረጠ መጥቶ ወድን ብትፈወስ ለክርስትና ጽናት አይጠቅምም። ለጊዜው መፍትሄ ጥሩ ነው። እቺ ለጊዜ ችግር የምትሰጥ ጊዜያዊ መፍትሄ መጥፎ አይደለችም፣ ጥሩ ነች። በክርስትና ሕይወት እስከ መጨረሻ ለመሄድ ግን እሱ አይደለችም የምትረዳ።
እንጂ በመከራ ያለፉ ሰዎች የሚቀጥለው ሳምንት በመከራ አትቀጥሉም ሌላ ሳምንት ይመጣላችኋል አይደለም ያላቸው። እነዚህ ነገሮች ለነሱ የሚሰጡት ክርስትና ጥንካሬ ብዙ ስላልሆነ አዋርያው ጴጥሮስ ለማጽናት ለማበርታት እንዲቀጥሉ ለማድረግ የሰጣቸው እናነባለን። ከቁጥር 1 ጀምርልኝ እንደሱ ቀጥል። አንደኛ ጴጥሮስ 5 ከ1 ጀምር። እንግዲህ እኔ ከእነርሱ ጋር ሽማግሌ የክርስቶስን መከራ ምስክር ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላቸው ያሉትን ሽማግሌዎች መክራለሁ። ቀስበላውን ይሄንን በትክክል ያነበበ ወይም የሰማ ሰው ያሳየኝ። ባይብል ያዘ ያነበበ እሺ ደስዬ በደንብ አንብበው እስቲ። እንግዲህ እኔ ከእነርሱ ጋር ሽማግሌ እኔማ ጴጥሮስ እኔማ ጴጥሮስ የበጉምን አዋርያ በኋላ ምን ያደረገ የሄደ የተራመደ አይደለም እንዴ የሞተ ምን ያደረገ ያስነሳ እኔ የበጉ አዋርያ ጴጥሮስ እሺ ከእነርሱ ጋር ሽማግሌ የክርስቶስን መከራ ምስክር ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላቸው ያሉትን ሽማግሌዎች መክራቸዋለሁ። የመጀመሪያ በጣም የጴጥሮስን ትህትና አደንቃለሁ። እዚህ ክፍል ላይ የጻፊውን ትህትና ራሱን ለዚች ቤተክርስቲያን ሲያስተዋውቅ እኔ ምን ይወክተ ደስዬ ከእነርሱ ጋር ሽማግሌ ማለት እኔ የበጉ አዋርያ አላለም። ለሽማግሌዎች መልእክት ሲጽፍ ራሱን ከሽማግሌዎቹ እንደስንቱ እንዳንዱ አድርጎ እኔ ከነሱ ጋር ሽማግሌው ተካፋየው። በሌላ ማርኛ መልእክቱን ለሚጽፍላቸው ሰዎች የሱን ሲኒየሪቲ ሳይሆን ያሳያቸው የሱን እንደነሱ መሆን ከነሱ ጋር እኩል መሆን። ክርስትና መነሻው ትህትና ነው። ክብር ለኢየሱስ ይሁን ማለት ቀጥሎ ግን ምን አለ? ሊመጣ ሊገለጥ ካለው ክብር ተካፋይ የሆንኩኝ። ምን ይያላቸው ነው ያለው? እናንተ ይሄን መልእክት ምጽፍላችሁ ሰዎች እያለፋችሁበት ያለው መከራ አለ ልክ ነው። ነገር ግን ከዚህ መከራ በቅርብ ጊዜ ነጻ ተወጣላችሁ እግዚአብሔር ታምር ያደርጋል ሳይሆን ያላችሁ እኔ ሽማግሌው ከናንተ ጋር ማናንተ ሊገለጥ ካለው ክብር ተካፋይ። በሌላ ማርኛ ምን ይያላችሁ ነው? አሁን የምትታልፉበት መከራ የመጣው በእምነታችሁ ምክንያት ነው። እምነታችሁ ግን የገጠማችሁን መከራ ብቻ ሳይሆን ያመጣው ሌላ ሊገለጥ ያለ ክብር አለ። ይሄ ሊገለጥ ያለው ክብር በእምነታችሁ ምክንያት ነው የምትገቡበት። ክብር ለኢየሱስ ይሁን። ዛ ማለት እምነቴ በደም ስሙን ጌታን ማመኔ መከራ ብቻ አይደለም ያመጣብኝ፣ ችግር ብቻ አይደለም ያመጣብኝ፣ መጠላት ብቻ አይደለም ያመጣብኝ። እምነቴ የሚገለጥ ክብር ውስጥ እንድገባ ገና ያልተገለጠ ወደፊት የሚመጣ ክብር ውስጥ እንድገባ ያረገኝ እምነቴ ነው። ሃሌሉያ። እሺ ሁለቱን አገጣጥመን እንነጋገር። አጠገባቸው ያለውን ሰው በእምነት ጽና በሉት በእምነት ጽና በሉት እንድትጸና በሉት። እምነትህ በኢየሱስ ማመንህ አሁን የደረሰብህን አስቸጋሪ ነገር ብቻ አይደለም ያመጣብህ። እምነትህ እንድትገባበት ያዘጋጀልህ ሊገለጥ ያለ ክብር አለ። እደግመዋለሁ። ይሄንን እንዴት አርጌ እንደመከተባችሁ አላቀም። እስቲ አንዴ ጩና ሊገለጥ ያለ ክብር ባሉ። እዚህ ክብር ውስጥ የምትገባው በምን ምክንያት ነው? ሊገለጥ ያለ ክብር ውስጥ፣ ገና ያልመጣ ክብር ውስጥ፣ እየጠበቀን ያለ ክብር ውስጥ እምንገባው በምን ምክንያት ነው ተብሎ ቢጠየቅ በኢየሱስ ስላመንን ነው እምንገባው። በኢየሱስ ስላመንኩኝ እምገባ ከሆነ እምነቴ መከራ ብቻ አይደለም ያመጣብኝ፣ ያመጣልኝም ክብር አለ። የሚያመጣልኝም ክብር አለ። አሁን መረዳትክ ነው ዋናው። እምነቴ አጎሳቅሎኛል ካልክ አትጸናም። እምነቴ ክብር አዘጋጅቶልኛል ካልክ ትጸናለህ። እምነትን የምትተረጉምበት ትርጉም ነው ዋናው። እምነትን እንዴት እያየው ነው? እምነቴ ብቸኛ እንደሆን ብቻ አይደለም ያደረገኝ። እምነቴ እንድጠላ ብቻ አይደለም ያደረገኝ። እምነቴ ሊገለጥ ወዳለ ክብር እንድገባ አንድ ሰው ጮህ አሜን ይበል።
ይሄ ለነገሩ ቶሎ ባይገባችሁ አልፈርድባችሁም። ለመሰላችሁ ሊገለጥ ያለውን ክብር አሁን ባለ አይምሮ ማወቅና ማሰብ ቀላል ስላልሆነ፣ ሊገለጥ ያለው ክብር ተራ ክብር አይደለም። እምነቴ ነው ወደዛ ክብር የሚከተኝ። እምነቴን ዛሬ ስለገጠመኝ መከራ ብቻ አልተውም። ዛሬ ስለመጣብኝ ችግር ብቻ አልተውም። እምነቴ ሊገለጥ ወዳለው ክብር ምገባበት ነው። ሊገለጥ ወዳለው ክብር የሚወስደኝ ነው። በእምነታችሁ ችግር ብቻ አይደለም የገጠማችሁ፣ መከራ ብቻ አይደለም የገጠማችሁ። በእምነታችሁ ሊገለጥ ወዳለው ክብር ትገባላችሁ። በጣም በጣም ቀላል ነገር ልንገራችሁ። በጣም ቀላል በጣም ቀላል። ሮሜ 8:18 ቀላል። ለኛ ሊገለጥ ያለው ክብር ይላል። አልተሰማውም? ለኛ ሊገለጥ ያለው ምን? የተገለጠው አይደለም። የተገለጠው አይደለም። ኦሬዲ ያገኘነው ክብር አይደለም። ለኛ ሊገለጥ ያለው ምን? ያለው ምን? ኦሬዲ ምን ያልሆነ ክብር? ያልተገለጠ ክብር። ምን ሊሆን ያለ ክብር? ሊገለጥ ያለ ክብር። ያገኘነው ክብር አይደለም። እየጠበቀን ያለ ክብር። ዛሬ ያዝነው ክብር አይደለም። ወደፊት የተዘጋጀልን ክብር። አዲሱ መደበኛ ትርጉም ደስ ይለኛል። ሊገለጥ ያለ ክብር የሚለውን ወደፊት የተዘጋጀ ክብር ነው የሚለው። የተዘጋጀ ክብር። ቀጥሎ ምን ይላል ሐዋርያው ጳውሎስ? አሁን ካለው መከራ ጋር ቢወዳደር። እስቲ አንድ ሰው ጮህ አሜን ይበል። አሁን ካለው መከራ ጋር ቢወዳደር። የቱ ቢወዳደር? ሊገለጥ ያለው ክብር፣ ልንገባበት ያለው ክብር። በምን ምክንያት? በእምነታችን ምክንያት፣ በጌታ በማመናችን ምክንያት። ምን ልንሆን ነው? በጌታ በማመናችን ምክንያት ሊገለጥ ያለ ክብር አለ፣ ልንገባበት ያለው ክብር አለ። በምን ምክንያት ነው ምንገባው? በኢየሱስ በማመናችን ምክንያት። በኢየሱስ በማመናችን ምክንያት ሌላ ምንድን ነው የመጣው? አሁን የገጠመን ስቃይ የገጠመን አለ ጳውሎስ፣ በኢየሱስ በማመናችን ነው አለ። ወደፊት የሚገለጠው ክብር የሚመጣው ክብር የሚመጣው በኢየሱስ በማመናችን ነው አለ። ስለዚህ በኢየሱስ በማመናችን ሊገለጥ ያለ ክብር ውስጥ እንገባለን። የተዘጋጀ እንደገናስ አሁን የገጠመን ስቃይ አለ። ስለዚህ ምን እናድርግ? ስለ ስቃዩ ትተነው እንሂድ ጌታን? ኖ፣ ስቃዩን ሊገለጥ ካለው ክብር ጋር እናወዳድረው። አልገባችሁም? እስቲ ጩና አሜን በል። አንዳንድ ስብከት የጌታ መንፈስ ካረዳችሁ ከባድ ነው። ጳውሎስ ተደበደበ ስለ ክርስቶስ፣ ተጠላ ስለ ክርስቶስ፣ ተገፋ ስለ ክርስቶስ፣ የፈሪሳይነት ክብር ተወ ስለ ክርስቶስ፣ ሲሰገድለት ከነበረ ሃይማኖት ወጣ። እንደገናስ በተራው መሰደድ ጀመረ። አሳዳጁ ሰውዬ ኢየሱስን ካመነ በኋላ ተሳዳጅ ሆነ ቁጭ አለ። አሳሪው ሰውዬ ካመነ በኋላ ታሳሪ ሆነ ቁጭ አለና ለምንድን ነው በቀላሉ ባክ ያደረገው? ለምንድን ነው በቀላሉ ከምነ ጽናት ያልወረደው ብትሉ፣ ሊገለጥ ያለውን ክብር አሁን ካለው ስጋ ጋር አወዳደረው። አወዳደረውና ዜሮ ነው አይደለም ያለው፣ ምንም ነው ነው ምንም ነው። በክርስቶስ የገጠመን ችግር በክርስቶስ ከምናገኘው ክብር አንድ ሰው ጮህ አሜን ይበል። ወይኔ ወይኔ! ብዙ ሰው ቸርች ቁጭ ብሎ መከራውን ይቆጥራል። እኔ ጌታን ካገኘው በኋላ እኮ ነው እንደው አሪፍ ሰው ሆን ነበር። እውነት ልንገርህ፣ ባታገኝ አሪፍ ሰው አትሆንም ነበር። አሪፍ ሰው አሁን አንተ ዝም ብለህ እየገመትክ ነው። ቁጭ ብለህ ሴጣን የሚሰጥህን ፎርሙላ አጠገብህ ቆሞ ይሄንን ይላል። አንተ እኔ እኮ እችልበት ነበር፣ አክቲቭ ነበርኩ። ለሞት ነው አክቲቭ የሆንከው መሰለ እንዴ? አክቲቭ ሆነ የሆነ ደረጃ መደረሰ እንኳን አክቲቭነትን ፓሲቭ አደረገው። ግን እሱን አይደለም ማወራው። የገጠመ መከራ የለም አይደለም፣ ቻሌንጅ አልገጠመም አልልም፣ ጓደኞችን አልተውክም አልልም፣ በማህበረሰቡ አልተገፋም አልልም። ግን ከሱ በላይ ኢየሱስን በማመነ ሊገለጥ ያለ ክብር አለ። አንድ ሰው ጮህ አሜን ይበል። ኧረ እግዚአብሔር ይርዳኝ። ሊገለጥ ያለ ክብር። ለምንድነው ጳ ጴጥሮስ ሊገለጥ ያለው ክብር ያለው? ይሄ ክብር ሊገለጥ ያለው ክብር የተገለጠ ክብር አይደለም፣ ያገኘነው ክብር አይደለም። ገና ያላገኘነው የምናገኘው ነው። በሌላ አማርኛ ያላገኘነው ከሆነ አሁን ባገኘነው የተገለጠ ክብር አይደለም። አሁን በያዝ ነው እግዚአብሔር አንተን የማክበር እቅድ ያለው እስካሁን ባከበረ ልክ አይደለም ማለት ነው። የማክበር እቅዱ፣ የማክበር ፕሮግራሙ፣ የማክበር ፕላኑ በሰጠ ኮንዶሚኒየም አይለካም ማለት ነው። በሰጠ ቤት አይለካም ማለት ነው። ሌላ ገና ሊገለጥ ያለ ገና ሊገለጥ ያለ። እስቲ ጩና አሜን በል። ሻጠገባቸው ያለውን የክርስትና ክብር የስካውኑ ብቻ አይደለም በሉት። የስካውኑ ብቻ አይደለም በሉት። የስከ ዛሬው ብቻ አይደለም በሉት። ሌላ አለ በሉት። ሊገለጥ ያለ አይን ያላየው ጆሮ ያልሰማው
በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ገና የሚገለጥ ክብር፣ ገና የሚገለጥ ክብር። እች ብቻ አይደለችም፣ ያለበሰኝ ልብስ ብቻ አይደለም፣ የሄድኩበት ሀገር ብቻ አይደለም፣ ያገኘው ገንዘብ ብቻ አይደለም፣ የሰጠኝ ቤት ብቻ አይደለም። ከቤት ያለፈ፣ ከምግብ ያለፈ፣ ከሚበላ ነገር ያለፈ፣ ከሚቆጠር ነገር ያለፈ፣ ከሚለበስ ነገር ያለፈ፣ የተዘጋጀ ሊገለጥ ያለ ክብር አለ። እሺ፣ አሁንም ደግሞ አለው። በክርስትና ህይወታችሁ አጠገባችሁ ያለውን ሰው ከብረህ አልጨረስክም በሉት። ወንበር ስጥን በጌታ። ኧረ አንዳንዶቻችን በቃ እቺ ብቻ ትመስለናለች። አንዳንዶቻችን ችግራችን ምን መሰላችሁ? ቆይ እስቲ በጌታ ምን ምን አገኘው ብለህ ታስባለህ። አይነት ጨፍነን ኦኬ፣ ኮንዶሚኒየም ደርሶኛል። ኮንዶሚኒየሙ የደረሰኝ እንትና ከጸለየችልኝ በኋላ ነው። ስለዚህ የጌታ ስራ ነው። በዚህ በኩል ደግሞ አባቴ አጠገቤ እንዳደርስ ብሎኛል። አሁን አባት በእምነት ምክንያት አጠገብ እንዳደርስ ብለዋል። በዚህ ጋር በእምነት ምክንያት ኮንዶሚኒየም በዚህ ጋር ገዝታ ወዳድረው አባት ይበልጣል። ስለዚህ እምነቴ ከትርፉ ኪሳራው ይበልጣል። ሳወዳድረው አባቴን አሳጣኝ ኮንዶሚኒየም ሰጠኝ አይነት ካልኩሌሽን ልብህን ይጥለዋል። ካልኩሌሽን መሆን ያለበት ገና ያልገባንበት የሚገለጥ ክብር አለ። እምነቴ የሰጠኝ ነገር የከበረ እንደሆነ ቢገባ ይኖረ በየጥቃቅን ምክንያቱ ትቸው ልሄድ አላስብም ነበር። በየትናንሽ ምክንያቱ እንደ ቃጥለው ለመሄድ የምታስበው እምነትህ ያዘጋጀልህ ነገር አልገባም። አንተ እምነትን የለካው እስከ ዛሬ ባጋጠመ ባገኘው በሆነልህ ነገር ነው። እምነትህ ለአንተ ያለው ፕሮግራም እግዚአብሔር በኢየሱስ በማመን ያዘጋጀልህ ነገር ከበላው ከጠጣው ካገኘው ያለፈ ወደፊት የሚገለጥ ሊገለጥ ያለ ክብር አለ። የሚገርም ክብር ተዘጋጅቶልሃል። አየየየ ጩና ባካበል ባለኝ። እኔ እንደውም ልንገርህ፣ እግዚአብሔር በእምነቴ ምክንያት ሊያደርግልኝ የፈለገው እስከ ዛሬ ያደረገልኝን ከሆነ እግዚአብሔርን አልፈልገውም። እቺ ብቻ ከሆነች ለእኔ ያለው ቅድ፣ እቺ ብቻ ከሆነች ለእኔ ያለው ዓላማ፣ እቺ ብቻ ከሆነች በዚህ ብቻ የሚለካ አምላክ አለኝ፣ በዚህ ብቻ የሚተረጎም አምላክ አለኝ። አምላኬ ይሄ ብቻ ከሆነ ኖ ኖ ኖ ኖ ኖ ኖ እግዚአብሔር ይሄ ብቻ ነው እንዴ? እግዚአብሔር ባልሰጠኝና በሰጠኝ ነገር የሚለካ ብቻ ነው እንዴ? በሆነና ባልሆነ ነገር የሚዘጋጅ ብቻ ነው እንዴ? ኖ ሊገለጥ ያለ ላሳብዳችሁ ወይ ስሙ ይሄ መልእክት የጻፈው ጴጥሮስ ነው። ፒሬድ ጴጥሮስ ማን ነው? ኢየሱስን በስጋ ያየ ነው። አብሮት ነበር፣ አይቶታል፣ አውርተዋል፣ በኋላይና ብሎታል። መልእክቱን ሲጽፍ በኋላይ ስለመሄዱ መሰለ እንዴ ጻፈልን? በቃ የኔ ጌታ ስሙ ይባረክ አስጥሶኛል፣ በኋላ ሄጀበታለሁ፣ ማንም ባልሄደበት አይደለም ያለን። እንደውም ያደረጋቸው ሚራክሎች መልእክቱ ላይ አላነሳም። ያነሳው እየናፈቀ ሊገለጥ ካለው ክብር ተካፋይ ሰውየው እግዚአብሔርን ወደ ኋላ አይደለም ያየው፣ ወደ ኋላ አይደለም። አምላክ ወደ ኋላ ብቻ አይደለም፣ የትናንት ብቻ አይደለም፣ ትናንት ያደረገው ነገር ብቻ አይደለም። የወደፊት እቅድ ያለው፣ የወደፊት ፕሮግራም ያለው፣ የወደፊት አይ ምን አይነት አዚም ነው የያዘን! ይህን ሁሉ ነገር ያደረገ ጴጥሮስ መልእክቱን ሲጽፍ ለእነዚህ ሰዎች እኔ ሽማግሌው ሊገለጥ ካለው ክብር ተካፋይ ማለት ሰውየው እየናፈቀ ያለው አንድ ከፊቱ ያለ ክብር አለ፣ ልካፈለው ነው ያለው። ልካፈለው ያለው ክብር አለ፣ እየጓጓውለት ያለው ክብር አለ፣ እየናፈኩት። ምን አይነት መረዳት ቢኖረው ነው የወደፊቱን ያየው፣ ወደ መንግስቱ ያየው፣ ወደፊት ያየው? እንዴት ቢረድ ሰው ሚጸናው በዚህ ነው። ሰው እንዲጸናከት በቃ እች ብቻ ነች እግዚአብሔር ያለችው፣ እች ብቻ ነች። በዚህ ብቻ ሰክረን ፈንጥዘን እንጨርስ። እችኛዋ ጥሩ ነች። እቺ በምድር የሚያደርግልን ነገር ተመስገን ነች። ባለፈው ነገርኩ፣ ትንንሹ ነገር እንደ ትንንሽ ጥሩ ነው። ትንንሹ ግን ወደፊት ሊገለጥ ያለውን ትልቁን ካስረሳ መጥፎ ነው። ትንንሹ ትልቁን ከጋረደብህ
ለሰይጣን ጥቃት የተጋለጥክን የተጋለጥክን ለዚህ ኮ ነው ባለፈው ነግራቸው ነው ማቴዎስ 4 ላይ ሰይጣን ጌታ ኢየሱስን ይዞ ምድረ በዳ ገባ ጥሩ ነው ይዞት ገባ ከዛስ ተራራ ላይ አወጣ ከዛስ ያለምን ነገስታት ከነ ክብራቸው ምንድነው ክብራቸው ያሳየው ምን ያለምን ነገስታት ክብር ምንድነው ሀብታቸውን አሳየው ወርቁን ይሄው ጌታ ኢየሱስ አለ ወርቅ አለ ኢየሱስ በዛ ጋ ደሞ ዳይመንድ አላችሁ አያው ሰይጣን ደረቱን ነፍቶ እነሱ ያለ ነገር የኔ ነው እኮ አለ ደረቱን ነፍቶ ለሞደው ሰጠዋለሁ እኮ ማለት የኔ ነው ነው እነሱ እጅ ውስጥ እንዴት እንደተቀባበሉ እግዚአብሔር ነው የሚያውቀው የኔ ነው አለና አየህ ያንን ክብር አየው ስለዚህ ለኔ ወድቀ በትሰግድ ኢየሱስ አላለም እንጂ እንዲያለ ይመስለኛል ይሄንን ክብር ለማያቅሰው ነገር ክብር ላልገባው አይደል ነገር ወርቅ ክብር ነው ይያልክ እንትን ክብር ነው ይያልክ ተሳሳትክ የተሳሳተው ቴዎሎጂ አይደለም አሁን እዚህ ጋር ያቆምከው ሰውዬ ሌላ ቢሆን ጥሩ ነበር ዝም ብሎ ክብር ማያቅ ሰውዬ ቢሆን ኖሮ እኔ ሌላ ክብር ማቅ ከክብር የመጣው ክብር ያለኝ እንዴት ለተራ ክብር እንበረከካለሁ እንደ ምን ማለት ነው እኔ እኮ የምናፍቀው ክብር አንተ የነገስታቱን ክብር አሳይተህ ልስጥ ያልከኝን ክብር አይደለም ዮሐንስ 17 ላይ ያለው ክብር ነው ዓለም ሳይፈጠር በእግዚአብሔር ዘንድ የነበረኝ ክብር ዓለም ሳይፈጠር ዓለም ምን ማለት ነው explain የማይደረግ ሊብራራ የማይችል እንጂ ሊባል የማይችል ከቁስ ያለፈ ከሚጨበጥ ነገር ያለፈ ከሚታይ ነገር ያለፈ አረበና ትጩና አሜን ባላኝ በዚህ ልብ ካልተቃጠለ በዚህ ልብ ካልሰከረ ምን ይሰራል ጥያቄ አለኝ አጠገባችሁ ያለውን ሰው ለአንዴ ጋር ጠይቁት ለአንተ ክብር ምንድነው ማለት ክብር ምንድነው ማለት ምንው ክብር ጠይቁት ምን አላችሁ ምን መለሰላችሁ እሺ ክብር አንድ አብታም ሰውዬ ለሰው ማድረግ የሚችለው ነገር ነው ክብር ነው ማለት እኮ ነው ክብር ወርቅ ብቻ ከሆነ ክብር ልብስ ብቻ ከሆነ ክብር ብር ብቻ ከሆነ እኮ አንድ አብታም ሰውዬ እሱን ነገር ለብዙ ሰዎች ማድረግ ይችላል ያ ማለት ክብር ከሰው ይመጣል ማለት ነው ቁስ ብቻ ከሆነ የሆነ ሰውዬ ለሆነ ሰውዬ ሲያል ክብር ይሰጣል ማለት ነው እኔ ክብር ብዬ የምለው ሰው ለሰው የሚሰጠው ሳይሆን ሰው ለሰው የማይሰጠው ፈጣሪ ብቻ ለሰው የሚሰጠው ሰው ለሰው ሊያደርግ የማይችለው ከሰው ችሎታ በላይ ወይኔ እኛኮ ሊመጣ ያለውን ክብር ረስተን በክርስትናችን እየተማማቀን ያለ ነው በስማ አስቴር አበበ ዘመረች በቃ ዘመረች አስቴር አሁን ቁጥር ሁለቷ ነው ይናፈቀኝ ትላል ቁጥር ሁለቷ ደግሞ ወጥቶ እኔ ምን ነው የተቀባ አመታይ ኮንፈረንሱ አመቼ ነው ልባችን በእንደዚህ አይነት ነገር ብቻ አየሞቀ አመታይ ኮንፈረንስ እንንተና አይመጡም እንዴ በዚህ አመት በጣም እኮ ደስ ይላል እንትና የሚባል እንትን ተነሳ አዛ ሰፈር ገሌ የሚባል ተነሳ የሚገርም ነገር እየተከናወነ ነው አሉ አይነት ነገር ልብን እያሟቀው ከዛ ደግሞ የሆነ ቻሌንጅ ሲመጣ እያቀዘቀዘ እምነትን ዛሬ በሚበላ በሚጠጣ ዛሬ በተነሳ በወጣ በገባ በሄደ እያጣራ ወይም በእነሱ እየተከታተል እኔ ስማኝ ይኸው ጉድ የሆነ ነገር ተዘጋጅቶልኝ እኔ ይኸው ሰይጣን ዛሬ ይሄንን ማይንድ ሴት ሊያዙ ሰዎች ምንም አይነት ከእምነት ጽናት ሊያወጣ የሚችል ምንም አይነት ቴክኖሎጂ ሰይጣን ይዞ መምጣት አይችልም ሊገለጥ ያለ ክብር እንናፍቃለን ያላለቀ ክብር ዛሬ አግኝቼው ያልጨረስኩት ምን አይነት ይሁን ምገባበት ከተማ እምወርሰው ክብር አምላካቸው በመካከላቸው ይኖራል የበጉ ድንኳን በመካከላቸው ነው
ከተማይቷ ፀሐይ አያበራላትም። በጉ ራሱ ብርሃኗ ነው። አያራቱ ሽማግሌዎች በበጉ ዙሪያ ሆነው ቀንና ሌሊት ለታረደው በግ ክብር፣ ለቅሶ የሌለበት ዓለም፣ አዘን የሌለበት ዓለም፣ ራብ የሌለበት ዓለም፣ የሚገርም ዓለም። አሮጌው ስርዓት አልፏል፣ ሁሉ አዲስ ሆኗል። በዙፋኑ ላይ የተቀመጠ እግዚአብሔር ሁሉን አዲስ አድርጓል። ጩና አሜን በሎ። ወረድን እኛ ግን ወረድን ወረድን። እግዚአብሔር ማለት ለኛ የዛሬ ፈዋሽ ብቻ፣ ያሁን ፈዋሽ። እግዚአብሔር ማለት ያሁን ችግሬን አቃላይ ብቻ። እግዚአብሔር ማለት ዛሬ የምፈልገውን የሚሰጠኝ ብቻ። ዛሬ ጴጥሮስ ወሰደ ነው ደርግ ሊገለጥ ያለ ክብር አለ አለ። እሱ መሰላችሁ የሚገርመው? እሱ መሰላችሁ ደስ ውስጥ ያንበበው? በሞገስ አንበበል። ይቀጥል እንግዲህ እኔ ከእነርሱ ጋር ሽማግሌ የክርስቶስን መከራ ምስክር ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላቸው ያሉትን ሽማግሌዎች መክራቸዋለሁ። አዎ እነዚህ ቤቱን የሚያስተዳድሩ ሰዎች፣ እነዚህ ቸርቿን የሚመሩ ሰዎች፣ እነዚህ ሽማግሌዎች መክራለሁ። ፈርስትሬት ያደረጉ ሽማግሌዎች ናቸው። እነዚህ ደግሞ ቸርቿን እየመሩ ድክም ያሉ ማይታዘዙ ምእመናን ያደከሟቸው እነዚህ እመክራቸዋለሁ። እነዚህ ሽማግሌዎች እነዚህን ሳንቁጭ አርጋቸዋል። እነዚህ ሽማግሌዎች በቃ ይዟችሁ በርቱ። እናንተ ሽማግሌዎች፣ አንዳንድ ክፉ ምእመን አለ፣ ምንም አይደለም። ደግ ደጉን ይሁ ብሎ አይደለም ያበረታቸው፣ አያበረታም። እንዲህ አይነት ነገር አያበረታም። እነሱንም ለማበረታት የተጠቀመው ቴክኖሎጂ። እሺ ቀጥል። በእናንተ ዘንድ ያለው የእግዚአብሔርን መንጋ ጠብቁ። በነገራችን ላይ ያደክማል። አጠገባችሁ ያን ሰው ነገሩ እቃ መጠበቅ ቀላል ነው በሉ። ሰው መጠበቅ ሁሌ ነው መነግራችሁ። ሁለት የሚያስቡ ነገሮች አንድ ላይ ከኖሩ እግዚአብሔር እርቷቸዋል ማለት ነው። እኔና ቁም ሳጥኑ ምንም አያጋጨንም። ባነሳው ቦታውን ብቀይረው ቁም ሳጥን ነው። ምን ነው እዚህ ጋር አስቀመጥከኛ ይል አቃለልከኛ ይል። እኔና እንደ እኔ አይነት ሀሳብ ያለው እኔ ቀይ እሱ ነጭ የሚያስብ አንዳንድ ሰዎች እኮ ይላል ቸርች ቁጭ ብለው በቃ ሁሉን የሚያጣጥሉ የሚያናንቁ አማኞች አሉ። በጣም ትልቅ ደረጃ የደረሱ ይመስላቸው ፐርፌክሽን የሚያስቡ እንዲህ ሲሰበቅ ቀላል የሚመስላቸው ብንሰጠ እንዲህ ይዘህ ትወርቃለህ። ግን እግዚአብሔር ስላልሰጠ እኛ ማን ሰጠ? ላልሰጠው እንዴት እንሰጣለን? ላልሰጠው ሰጣችሁ ብሎ ደግሞ ይጠይቃል እንዴ? ከፍርድ ራሳችንን በመከልከል እንጠብቃለን። እነዚህ ሽማግሌዎች ጴጥሮስ አይዟችሁ እያለ ነው። በቃ አይዟችሁ፣ ምሩ፣ አይዟችሁ፣ በርቱ። እዚህ መምራት ከባድ ነው። ምሩ ብሎ ሲያበረታታቸው ያላቸው ነገር ግን ደስ ይለኛል። ቀጥል ደሱ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን በበጎ ፈቃድ እንጂ መጥፎን ረብ በመመኘት ሳይሆን። በግድ አትምሯቸው። በነገራችን ላይ በግድ የምትመሩት በውድ እምቢ ሲል ነው። ስለዚህ ጴጥሮስ በእግዚአብሔር ቤቱ ሰዎችን በግዴታ መምራት አይቻልም፣ ከባድ ነው። ስለዚህ በፍቅር ምሯቸው፣ በአክብሮት ምሯቸው። ቀጥል። መጥፎን ረብ በመመኘት ሳይሆን ጎብኙት፣ ለመንጋው ምሳሌ ሁኑ እንጂ ማህበሮችን ሁሉ በኃይል አትግዙ። እሺ። የእረኞች አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ። እነዚህን ሰዎች አይዟችሁ፣ አንድ ደግ ምእመን ደህና ብር ይወሸቅላችኋል፣ ጠብቁ እሱን ቀን አላችሁ። በአገልግሎት ዓለም የፈለገ ባርኮት ብትባርከኝ እኔ እዚህ ከደከምኩት ጋር አይመጣጠንም። አሁን ፓስተር ሚኪንን ባርከው እስቲ መኪና ገዝተን ጌታ ሲረዳችሁ አስባችሁ አታውቁም። እግዚአብሔር ይባርካችሁ። ትሬንዱም ስለሌለ እንድታስቡም አይደለም እንደውም አታስቡ። ግን እንደው እኔ ነኝ ያለ በቃ ፓስተር ሚኪን ራቫ ፎር አይመጥነውም። ምንድን ነው አሁን የመጣው መኪና ፎርድ ይሻላል፣ እነዚህ ትልልቅ ባለሀብቶች የሚነዱት አይነት ብለህ ብለዚህ አምጥተህ ብታቆምልኝ እኔ እውነቴን ነው የምነግርህ በሱ ብቻ ደሞዜንም ሆነ ድካሜን ላይ አልችልም። አንዳንዶቻችን አገልጋይ በመሆናችን ሰራተኛ ብንሆን ከምንጠቀመው በላይ የተጠቀመ የሚመስላችሁ አላችሁ። የተጠቀሙ ስለምታውቁ ነው።
ሁሉን በአንድ ስለምታስቡ ማለት ነው። አባ ጠቅልል አስተሳሰብ ስላላችሁ ሁሉን ጠቅልለን ምናስብ ሰዎች ስለሆነ አንድ ሌባስና ያገር ሌባ አርገን ምናይ አንድ የጸሎት ሰው ካየን ሁሉ የሚጸል ይመስላል። በቃ በጥቅ በጅምላ ምናስብ ሰዎች ስለሆነ ቦምብ ተራ አስተሳሰብ የሚባለው። ጴጥሮስ እነዚህን መሪዎች አበረታታው። በርቱ፣ ምሩ፣ ለመንጋው ምሳሌ ሁኑ ምናምን ብሎ የረኞች አምላክ ይገለጣል። ደሞዜ ከሰው እጅ በሚሰጥ ነገር ብቻ ካበቃ በሱ ልሞቅም አልችልም፣ እንደውም ከዛሬ ጀምሮ ደሞዝህ እነሱ የሚባርኩ በረከት ነው ካለኝ ጌታ አቆማለሁ አገልግሎት። ሁሌ ልብ የሚያሞቅ ሁሌ የሚያነሳሳ እንዳንዝል እንዳንደክም የሚያደርገን የሚገለጥ የረኞች አለቃ አለ። ይህን አታምኑ? በደንብ በደንብ። አንዳንዴ ትራምፕ ያለውን እያየን ስንፈራ፣ ዶክተር አብይ ያሉትን እያየን ስንጽናና ከእንደዚች አይነት ዓለም የዶክተር አብይ አባባል አዝናንቶ ሳይጨርሰን የትራምፕ አባባል ሲያሳዝነን በዚህ ሁሉ ውጥንቅጥ ዓለም ውስጥ ስንኖር የምስራቹ የሚገለጥ የረኞች አለቃ አለ። እስቲ ጩና አሜን በሉ። አንድ ቀን ሲኤንኤን የሚያወራውን ላንሰማ፣ አንድ ቀን ጋዜጣ የሚያውጀውን ላንሰማ የረኞች አምላክ ይገለጣል ካለ በኋላ የማይጠፋ የክብር አክሊል ከእጁ ትቀበላላችሁ። ምን አይነት አክሊል? የማይጠፋ የማያል ዘላለማዊ። የእናንተ ስጦታ ይጠፋል። ብር ብሰጡኛል፣ ብርማ ብር በደንብ ይጠፋል። ስሙ ራሱ ብር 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 ይላል። የማይጠፋ የክብር አክሊል። ስለዚህ ሽማግሌዎች አገልግሉ፣ ሳደክሙ አገልግሉ፣ ፓስተሮች ሳሰለችሁ አገልግሉ። ደሞዛችን ምንድን ነው? በወር የሚከፈላችሁ አይደለም። የእረኞች አለቃ ይገለጣል ከእጁ የክብር አክሊል። ከክብር ባነሰ ነገር አንቀጣጥልም። በቃ እናንተም ጽናት ከፈለጋችሁ የተዘጋጀላችሁ ልትገቡበት ያለውን ክብር እዚህ ምድር ላይ ሆናችሁ እሱን ማወቅና ማሰብ ካልቻላችሁ እንደውም ምን አይነት ሃይፐር ክርስቲያን ነው የምትሆኑት? ይሄ ኮካኮላ እንደጠጣ ጻልች የሆነ ነገር የሆነላችሁ ቀን መከራ የምታበሉን እናንተን ማብረድ መከራ ነው። ያልሆነላችሁ ቀን እናንተ ማጽናናት መከራ። አጎባበጥና አቀናነ እኩል ስትቃና ኦቨር ምትቃና እንደዚህ ስትጎብጥ ኦቨር ምትጎብጥ ሆነ እኛንም በልብ ድካም ትገለናል። ስለዚህ ወንድሜ እምነት መሆን ያለበት የማይጠፋ ሊገለጥ ያለ የዘላለም ክብር አለ። ቆይ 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 ጳውሎስ አያሳዝንም? የመጨረሻ አያሳዝንም? እንደ ጳውሎስ እኔ አንድ ልጅ ነበር ዶ ጓደኛዬ፣ ሁሌ ለክርስትና ስለከፈለ ዋጋ ያወራል። ሁሌ በቃ ጥሎበት ከዩኒቨርሲቲ አቋርጬ ምናምን ነው ወሬውና ያደክማል። ምንም አይደለም ከዩኒቨርሲቲ ማቋረጥ እና ጳውሎስ ግን ከዩኒቨርሲቲ ምናምን አይደለም ያቋረጠው። ያቋረጠው ከዩኒቨርሲቲ አልፎ ስራ ተገብቶ ያም ትልቅ ስራ ትልቅ የክብር ስራ ከያዘ በኋላ ፈሪሳይ ነበር። ያውም አንቱ የተባለ ፈሪሳይ። ይሄ ጳውሎስ ኢማጂን ከትልቅ ክብር መጥቶ አዋሪያ ሆነ። አዋሪያ ሆኖ ሲያገለግል ጌታ ከእሱ ጋር ስለነበር በእጁ ያልሆነ ነገር የለም። ፈውስ ሆኗል። ልብሱ አጋንንት ያወጣ ነበር ምናምን። ደስ የሚለኝ የቆረጥ አላከፋፈልም። ሰዎች ናቸው የመረጡ የመጡ የቆረጡ ቢወስዱት እንጂ እሱ አይደለም የሸነሸነ የሸነሸነ የሰጠው እሱ ጳውሎስ አይደለም። ይሄ እኮ የጤናማ አገልጋይ ምልክት እኮ ነው። የጤናማ አገልጋይ እኮ ምልክት ሰዎች ናቸው ሲቸገሩ በቃ እየመጡ እየወሰዱ እሱ ሚያይም አይመስለኝም። ከኋላው ብጭቅ ምናምን እያደረጉ ይወስዱ ነበር። በቃ ሲወስዱ ማያይ ጠርቶ ማያስመሰክር በቃ ይሄዱ ነበር። ክብር ለኢየሱስ ይሁን። ይሄ ጤናማ አገልጋይ የት ሰፈር ነው ያለው ይቀረጽ ምናምን አይልም ነበር። በቃ ምን ይዘራል ምን ይዘራል ምን ክብር ወደ ላይ ነው ክብር ወደ ላይ ነው። የእኛ ክብር ነው ከላይ ወደ ታች። እኔ አንተ ብታጨበጭብልኝ ይመጥነኛል እንዴ? ድካሜን ይመጥናል እንዴ? እኔ ብታጨበጭብ ባታጨበጭብ እኔ እሱ ጋር መሞት አለብኝ እንዴ? ያላጨበጨብክ ቀን እኔ በቃ ቡቡ ብያ ቡላ መስዬ መውጣት አለብኝም? ያጨበጨብክ ቀን ደግሞ መልኬ ተስተካክል። ኖ ኖ ኖ ኖ እኔ በጭብጨባ ምናምን ማወራረደው ሂሳብ የለኝም። ክብር የምጠብቀው ከላይ ነው።
እሱም ይሰጣን የሚያክል ማን ይሰጣል? ማን ይሰጣል? እሱም ያከብረውን ያክል ማን ያከብራል? እሱም ይጎበኛውን ያክል ማን ይጎበኛል? ልባርካችሁ አዛሬ በኢየሱስም ነገራችሁ ሁሉ ከላይ ይሁን። በኢየሱስም አሜን ላላሜን ይሁንለት። ከሰማይ የሆነ ጉብኝት፣ ከሰማይ የሆነ ባርኮ፣ ከሰማይ የሆነ ክብር፣ ከሰማይ የሆነ ሰክሰስ፣ ከሰማይ በኢየሱስም ይሁንላችሁ። ያሳዝንም ይሄ ሰው። ቁጭ በሉ ቁጭ በሉ፣ የመጨረሽ ቁጭ በሉ። ያሳዝናል። ገባ እምነት ውስጥ ጥፊ ጀመረ፣ ዱላ ጀመረ፣ ሚራክል ጀመረ፣ ታምር ይሆናል፣ ይደበደባል። አንድ ከተማ ላይ መቀጥቅጠው ቀጥቅጠው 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 ጥለውት አዋሪያቶቹ መጥተው ትንሽ ያዳምጡት ይተነፍሳል። ኧረ አለ አለ ብለው የሚገርበኝ እንዳነሱት የሚቀጥለው ከተማ ገብቶ ሰበከ ይላል። ሰውየው በመሀል ላገግም አጥሚት ልጠጣ ብሎ ሁሉ ሰው ቤት አተኝ ሰዓት እንደሌለው ያውቃል። እና መጨረሻ ላይ ከዚህ ሁሉ ሚራክል በኋላ ከዚህ ሁሉ ታምራት በኋላ ገና አልያዝኩትም አለ። ገና ነኝ ምንድን ነው ገና? ሶስተኛ ሰማይ ሄደ ገና ነኝ ትላለ እንዴ? ገና ነኝ ሶስተኛ ሰማይ። ሶስተኛ ሰማይ የሄድኩት የሆነ ነገር ሊያሳየኝ እንጂ ያንን በማየት ጨርሻለሁ ማለት ነው። እና ምን ይቀርሃል? እሚቀረኛለ። አሁን እንዲያስኩት አልቆርጥም። የዋላይን እየረሳው የፊቴን ለመያዝ እዘረጋለሁ። መጨረሻ ላይ ሲሞት ያለው ነገር ደስ ይለኛል። የደበደቡኝን እግዚአብሔር ይገስጻቸው፣ የተነሱ ሰዎች ስለነሱ እግዚአብሔር ይመስገን አላለም። ሃይማኖቱን ጠብቄያለሁ፣ ሩጫውን ጨርሻለሁ። በመጨረሻ ቀን ጻድቅ ፈራጅ ከሆነው እጅ በዙፋኑ ላይ ከተቀመጠው እጅ እኔ ወገኖቼ ሁሉ ይቅር፣ ሁሉ ይቅር። አንድ ከዚህ ከጎሽ ጋር ስፔን ውስጥ የሚደረግ በሻሞ ላይ የወጉ የመግደል ውድድር ላይ ሰውየውና ጎሹ እየተወዳደሩ እያለ ሰውየው ጎሹን ወጋውና ጣለው አሉ። ከጣለው በኋላ ሰው በሙሉ ቆሞ ለሰውየው ሲያጨበጭብ በጣም ሰውየው ኮራሉ እና ጭብጨባ ለመቀበል በየአቅጣጫው ይዞራል አሉ። እንዲህ እያለ ሲቀበል ጎሹ አልሞተም ነበር አሉ። ብድጋል አሉ። እሱ እንዲቀበላለሁ ሲል ጎሹ ወቅቶ ገደለው። ያዘናጋው የምእመን ጭብጨባ ነው። እና ጭብጨባ ያዘናጋል፣ አባባ ያዘናጋል። ይህ ጥሩ ነው። ክብር ግን እሱ አይደለም። እኔ አንተ ማክበር አይደለም ለእኔ ክብር። አንድ ክብር አለ፣ የሚያሰክር ክብር አለ፣ የሚጠብቀኝ ክብር አለ። ድካሜን የሚመጠን ልፋቴን የሚመጠን ከጻድቁ አምላክ እጅ ከትልቁ ጌታ ክብር የሚጠብቀው ጮሜን ይበል። አንድ ጥቅስ ልናገር፣ አንድ ብቻ ሐዋርያው ጳውሎስ በጣም ነው የሚገርመኝ። ያለው አስተሳሰብ በጣም የላቀ ነው። የልቀት አስተሳሰብ ውስጥ የገባ የሚገርም አመለካከት ያለው ሰው ነውና ምን አለ? ቆሮንቶስ ከተማ ውስጥ ገብቶ የሙታን ትንሣኤ የለም የሚሉ ሰዎች ገጠሙት። ሙታን አይነሱ ምናምን የሚሉ ሰዎች ሲገጥሙት ያለው ነገር ደስ ይለኛል። ሙታን አይነሱም። አዎ ጀመረ። እነሱ ካልተነሱማ ኢየሱስ አልተነሳም አለ። ክርስቶስ ካልተነሳ ደግሞ አሰተኛ ሰባኪዎች ነና እስከ ዛሬ ይነሳል እያለን በመስበካችን ተጠያቂ ነን አለና ያለው ሲዘጋት፣ አቤት ሰው ወዳትችን አዘጋግ አለ። አለመጣና ክርስቶስ ኢየሱስን አለ። በዚች ህይወት ብቻ አባባሉ ራሱ በዚች ነው ያላት። እቺ በዚች ብቻ ላስት ዊክ በመጣልኝ መገለጥ ብቻ በጨጓራ ፈውስ ብቻ ምስር እንድበላ ነገሮችን ስላስተካከለኝ ብቻ በቃ አይነት ቆሎ ጳውሎስ በቃ ዚሲስ ይሄ ብቻ ተስፋ ያደረግነው ይሄ ብቻ ያመንነው ይሄ ብቻ ያንን ክብር ጥለን የገባንበት ነገር ይሄ ብቻ አለና መልሱ ሲመልሰው ኖ በዚህ ብቻ አይለካም። ያለፈ ነገር አለው አለ። እኔ ምንድን ነው አሁን እውነት እንዴ? ጴጥሮስ አንደኛ ጴጥሮስ ምዕራፍ 1 23 እና 24 እኮ ስጋ ለባሽ ሁሉ ክብሩ እንደ ሳር ነው ብሏል። ምን ማለት ነው? ምድር ላይ ያለ ክብር ያልፋል፣ በቃ አይቀጥልም። የኢንጂነርነት ክብር አያልፍም። ያው ዶክተር ፍሬው በጣም ምርጥ ዶክተር ነው፣ በነገራችን ላይ ሲሪየስ፣ በጣም የአንጀት ስፔሻሊስት ምናምን ነው። እኔ አሜሪካ ነው የማውቀው። በቃ ከተመ ዶክተር ፍሬው ምንለው እኛ ብቻ ነው። ሰማይ ቤት ሲሄድ ወንድም ፍሬው ይሄ ታዲያ ሲገባ ሌሎች ክብሮች ብዙ አይከባብዱ። ሁሌ ክብር ሲገጥም ሌላ ክብር እየናፈክ ይሄ ክብር መሄድ እንዳችልም አነጋገር እንድቀይርም
ሰው እንድታምታታም እኛንም እንድትነቀንም ዝቅ እንድታረገንም አያደርግም። ምታገኘውን ያቀለልክ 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 ትልቁን እየናፈክ የወደፊቱን እየናፈክ መጪውን እየናፈክ ትቀጥላለህ። አዘርዋይስ አይ አም ዩኒክ ብቻ ያልክ እዚህ ምድር ባገኘው የተለየ ሰው ነው ግን እንዳንተ ሰክሰስፉል እንደሌለ እንዳንተ የመጨረሻ የሌለ እንደዛ ያሰብክ ዋናውን ክብር ረስተ በትንንሹ ሰክረ ሰው መከራ ብለ ተታልፋለህ። ትንንሹን የሚያስነቀ ትልቁ ሊገለጥ ያለው የማያልፈው ክብር በዚህ ልዝጋው። ይሄ ክብር የገባው ሰው ምን አይነት ነው ተቃላችሁ? የዳይት አይነት ነው። ዳይትን በጣም ነው የምወደው። ዳይት ተራሰው ነበር። ከዛ እግዚአብሔር አነገሰው። ከነገሰ በኋላ ታቦቱን እንመለሳለ። ብዙ ጊዜ ነው መነግራችሁ። ታቦቱን ለመመለስ ሄደ፣ አመጡት። ሲያመጡት ልብሱን አውልቆ በታቦቱ ፊት እየጨፈረ እየዘለለ እያበደ ይሄድ ነበር። ሚስቱ ሜልኮም በመስኮት ስታየው ባሏ ያብዳል። እሷ እንደ ባል ነው የቆጠረችው። ባሌም ነክቶት ራቁቱን ሆነ። እውነቷን ነው እንደ ባል ማየቷ እንደ መንቴው። ስለዚህ ባሏ ራቁቱን ሲሆን ደበራት። በዚህ ላይ ሴቶች አሉ እዛ አካባቢ አዩብኝ ባሌን ደረቱን ነገር አለችና ሜልኮንዬ ስትፈተን ሰውየው ሜልኮንን አያይ እዛ ጋ ያሉትን አያይ ንጉስ ነኝ አይል። ለምን? ሌላ ክብር የገባው ሰው ሌላ ክብር እንዳለ እዚህ ምድር ላይ አሁን እኛ ክርስትና ዓለም ውስጥ አሁን ፓስተር ሚኪ ፓስተር ስለሆነ አነጋገር ቀይሩ፣ አካሄድ ቀይሩ፣ ስልክ ቁጥር ቀይሩ፣ አጨባበት ቀይሩ፣ ቦዲጋርድ አድርጎ እዚህ ጋር አንድ እሱን የሚያክል ሰውዬ የሆነ ነገር ቢመጣ አብሮ ሊሮጥ የሚችል ምን ማለት ነው? ይሄ የመርካቶ ማካበድ እንጂ ክብር አይደለም። ይሄ መርካቶ ስንኖር ድሮ እምናየው ይሄ ምንም አይደለም። የሆሊውድ ታሪክ ነው። ሆሊውድ ላይ ዝም ብለን ቶም ክሩዝ የሚባል ሰውዬ ድሮ ፊልም ዘርቶ በቃ ሲጫወትብን የነበረው እና እኔም እንደ ቶም ክሩዝ የመሆን ሀሳብ እግዚአብሔር ከቶም ክሩዝነት ያለፈ ቪዥን አለው ለእኔ ሌላ ምድር ላይ የሌለ። እስቲ ጩና አሜን በለው። እንደውም አንዱ ደስ ይለኛል። የተዋረደው ስጋችን ነው የሚቀየረው ከክብር ከአንዱ የሞተው ስጋችን ይሄ ለኃጢአት አሳልፎ የሰጠን ስጋችን እንዴት እንደሚሆን ታውቃላችሁ? ክቡር ስጋውን እንዲመስል የኢየሱስን ማንነት የኢየሱስን መልክ ይለብሳል። ይህን ያየ በምን ይቀናል? በምን ይቀናል? ይሄ ካልገባ ትልልቅ ነገር ያላቸው ሰዎች ፊት ስትደርስ ሚጢጢዬ የሆንክ ከአንተ ያነሱ ሰዎች ጋር ስትመጣ እያበጥክ ያንተን አጀስትመንት እንደሚገጥሙ ሰዎች እያስተካከል ትቀጥላለህ። ይሄ ከገባ የተዘጋጀው ክብር ከገባ ዓለምን እንደ ጥራጊ ቆጥረ ምድርን በነገራችን ላይ አይኖርም አይደለም። ሰልየ ቁጭ በል እስቲ። አይኖርም አይደለም። እቺን ነገር ልንገርህ። ለምንድን ነው እግዚአብሔር ብር የሚሰጥህ? ይሰጥሃል። ምንም ጥያቄ የለውም። ከፈለክ ዛሬ ጸልዬል ይሰጥሃል። እስኪ ለምንድን ነው የሚሰጥህ? የሚሰጥህ መኪና ቢሰጥህ፣ ቤት ቢሰጥህ፣ ሀብት ቢሰጥህ አከበረኝ። ከዚህ ያለፈ ነገር አለው? ለነገሩ አለው እኔ አለው ሌላ አለው ገና ምን ጠብቀው አለው። ይሁን ጥሩ ነው። እኔም አለኝ እግዚአብሔር ይመስገን። ራፋ እየነዳው ነው። ጌታ ይመስገን ራፋ ነገር ይሻለሁ። ግን ራፋ ሲይዛት አባላት መጠየቂያ አባላት መጎብኛ የሆነ አባል ታክሲ ላይ ቆሞ ሲያው ፓርክ አድርጌ መጫኛ ያ ብራዘር በቀላሉ ወደ ስራው እንዲሄድ መርጃ እኔና ብራዘር ተረዳርተን ሰይጣንን መቃወሚያ ማለት ነው። እሱ እንዳይከፋው ማድረጊያ እንትን ነው። እና ጌታ ለምን የሚሰጥ የሚሰጥ ያው እንደዚህ ነው። አምጥቶ ይሰጣል። ልክ እነዛ ስጋ አማረን እንዳሉ ሰዎች ስጋ አማረን ሲሉት እነሱ እኮ አንዴ አማረን ያሉት ይወር ሰጣቸው። ይወር የአንድ ወር ቡ አድርጎ ሰፈሩ በሙሉ ስጋ በስጋ ሆነ። ከዛ አንዳንዱ ሳሳተና የሁለት ቀን የሶስት ቀን ምናምን አልቀም ጀመረ። ከዛ በሉና በአፍንጫቸው ወጣ ይላል ባይብል። እግዚአብሔር የሚሰጥህ ስልችት እንዲል ነው። መከራ እንደተባለ አይደለም። ድግ በቃ ይሄ ብቻ ነው እንድትሉ አግኝተ ደክሞ መኪናም ትይዝና እጭ ብለናል እኮ። እኔ እኮ ድሮ መርካቶ ሲሄድ ትዝለኛል። ልጅ እያለሁ መርካቶ ሲሄድ በጣም መኪና ስለምወድ እያልኩ በቃ ማርሽ ስስተልኬ ሲሄድ ማለት ነው። በሰው ውስጥ መሪ ስጠመዝዝ በሁለት ሰዎች መካከል አምጥቶ ሲሰጠኝ ይሄ ነው ያሰቃየኝ ድሮ። ይሄ ብቻ ለካ ሁሉን የሚሰጥ ይሄ ብቻ። ከዛ ሁሉ እየቀለለብ አንድ ነገር ለዘላለም ከብዶብ ይኖራል። አንድ ነገር ለዘላለም ተልቆብ ይኖራል። የሰራዊት ጌታ እግዚአብሔር ብቻ። እግዚአብሔር ትልቅ ነው የሚል ጮ ያጨብጭብ አሜን ይበል። ኑሮ ደስ የሚለው እሱ ብቻ ሲከብድብህ ጌታ ብቻ ሲከብድብህ እሱ ብቻ ትልቅ ሲሆንብህ እንጂ ይኖርሃል።
ይኖራል። ጨርሻለሁ። ደቀ መዛሙርቶቹ ብዙ ጊዜ ነው የምነግራችሁ፣ ገንዘብ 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 ከእግራቸው በታች ያስቀምጡ ነበር የሚለው ደስ ይለኛል። ሐዋርያት ሥራ ምዕራፍ 5 መወደው ደረታቸው አካባቢ አልነበረ። ሰው ለምን የደረት ኪስ ሰራ ብዬ ሳስበው ደረቱ አካባቢ ልቡ አካባቢ ቢሆን ጥሩ ነው። ልቤ እያለ ነው። ልቤ ልቤ ብሬ ልቤ ብሬ ልቤ። ከዛ ደግሞ ይገጥማል። በሰማይ ገንዘብ ካለ በዶንክ ካንተ ያነሱ ሰዎች ጋር ስትመጣ እያበጥክ ያንተን አጀስትመንት እንደሚገጥሙ ሰዎች እያስተካከል ትቀጥላለህ። ይሄ ከገባ የተዘጋጀው ክብር ከገባ ዓለምን እንደ ጥራጊ ቆጥረ ምድርን በነገራችን ላይ አይኖርም አይደለም። ሰልየ ቁጭ በል እስቲ። አይኖርም አይደለም። እቺን ነገር ልንገር፣ ለምንድነው እግዚአብሔር ብር የሚሰጥ? ይሰጣል፣ ምንም ጥያቄ የለውም። ከፈለክ ዛሬ ጸልዬል ይሰጣል። እስኪ ለምንድነው የሚሰጥ? የሚሰጥ መኪና ቢሰጥ፣ ቤት ቢሰጥ፣ ሀብት ቢሰጥ አከበረኝ። ከዚህ ያለፈ ነገር አለው? ለነገሩ አለው አለው እኔ አለው ሌላ አለው። ገና ምን ጠብቀው አለው? ይሁን ጥሩ ነው። እኔም አለኝ እግዚአብሔር ይመስገን። ራፋ እየነዳው ነው። ጌታ ይመስገን። ራፋ ነገር ይሻለሁ። ግን ራፋ ሲይዛት አባላት መጠየቂያ፣ አባላት መጎብኛ። የሆነ አባል ታክሲ ላይ ቆሞ ሲያው ፓርክ አድርጌ መጫኛ፣ ያ ብራዘር በቀላሉ ወደ ስራው እንዲሄድ መርጃ፣ እኔና ብራዘር ተረዳርተን ሰይጣንን መቃወሚያ ማለት ነው። እሱ እንዳይከፋው ማድረጊያ እንትን ነው። እና ጌታ ለምን የሚሰጥ የሚሰጥ ያው እንደዚህ ነው። አምጥቶ ይሰጣል። ልክ እነዛ ስጋ አማረን እንዳሉ ሰዎች ስጋ አማረን ሲሉት እነሱ እኮ አንዴ አማረን ያሉት ይወር ሰጣቸው። ይወር የአንድ ወር ቡ አድርጎ ሰፈሩ በሙሉ ስጋ በስጋ ሆነ። ከዛ አንዳንዱ ሳሳተና የሁለት ቀን የሶስት ቀን መልቀም ጀመረ። ከዛ በሉ በሉ በሉና በአፍንጫቸው ወጣ ይላል ባይብል። እግዚአብሔር የሚሰጥህ ስልችት እንዲል ነው። መከራ እንደተበላ አይደለም። ድክ በቃ ይሄ ብቻ ነው እንድትል ነው። አግኝተ አግኝተ ደክሞ ደክሞ መኪናም ትይዝና እጭ ብለናል እኮ። እኔ እኮ ድሮ መርካቶ ሲሄድ ትዝለኛል። ልጅ እያለሁ መርካቶ ሲሄድ በጣም መኪና ስለምወድ ው እያልኩ በቃ ማርሽ ስስተልኬ ሲሄድ ማለት ነው። በሰው ውስጥ መሪ ስጠመዝዝ በሁለት ሰዎች መካከል አምጥቶ ሲሰጠኝ ይሄ ነው ያሰቃየኝ ድሮ። ይሄ ብቻ ለካ ሁሉን የሚሰጥ ይሄ ብቻ ይሄ ብቻ ይሄ ብቻ። ከዛ ሁሉ እየቀለለብ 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 አንድ ነገር ለዘላለም ከብዶብ ይኖራል። አንድ ነገር ለዘላለም ተልቆብ ይኖራል። የሰራዊት ጌታ እግዚአብሔር ብቻ። እግዚአብሔር ትልቅ ነው የሚል ጮ ያጨብጭብ አሜን ይበል። ኑሮ ደስ የሚለው እሱ ብቻ ሲከብድብህ፣ እሱ ብቻ ሲከብድብህ፣ ጌታ ብቻ ሲከብድብህ፣ እሱ ብቻ ትልቅ ሲሆንብህ እንጂ ይኖርሃል፣ ይኖራል። ጨርሻለሁ። ደቀ መዛሙርቶቹ ብዙ ጊዜ ነው የምነግራችሁ፣ ገንዘብ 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 ከእግራቸው በታች ያስቀምጡ ነበር የሚለው ደስ ይለኛል። ሐዋርያት ሥራ ምዕራፍ 5 መወደው ደረታቸው አካባቢ አልነበረ። ሰው ለምን የደረት ኪስ ሰራ ብዬ ሳስበው ደረቱ አካባቢ ልቡ አካባቢ ቢሆን ጥሩ ነው። ልቤ እያለ ነው። ልቤ ልቤ ብሬ ልቤ ብሬ ልቤ። ከዛ ደግሞ ይገጥማል። በሰማይ ገንዘብ ካለ በሰማይ እንትን አለ ምናምን እያለ ይገጣጠማል። ሐዋርያቶቹ ግን ለምን እንደ ተጻፈ አላቅም ከእግራቸው በታች። ስለዚህ ይረግጡ የነበረው እባብና ጊንጡን ብቻ አልነበረም፣ ቀላቅለው። ምን ማለት ነው? ፖዚሽኑ እታች ነው። አንድ ነገር ብቻ ትልቅ። ብትባረክ ትልቅ እግዚአብሔር፣ ብታገኝ ትልቅ እግዚአብሔር፣ ባይኖር ትልቅ እግዚአብሔር። የከበደ የምትደነቀው በእግዚአብሔር ብቻ፣ ምሳክረው በክብሩ ብቻ፣ ግራ የምትጋባው በክብሩ ብቻ። ግሎሪ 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 ግሎሪ። ሌላ ክብር አለ። ነገስታቶች የሌላቸው ክብር ምን ያላገኙት የሚገርም ክብር። እንኳን ክርስቲያን ሆነ እንኳን ጌታን አወቀን። ሙጥኝ ነው እጸናለሁ፣ ወዴትም አልሄድም አልሄድም። ሊገለጥ ያለ ክብር ያለ ያገኘሁበት እምነት ይህንን እምነት እያልሄድም አልሄድም። ወደዛ ክብር የሚከተኝ እሱ ስለሆነ ስለዚህ ይሄ ሊገለጥ ያለ ክብር የማይጠፋ ክብር። የገባቸውና ያልገባቸው ጴንጤዎች ልዩነታቸው የገባቸው በእምነት የጸኑ ሲሆኑ ያልገባቸው በየምክንያቱ ከእምነት የሚወጡ ናቸው። ስለዚህ እኔ ጌታን የተው ሰው ሳገኘው በቃ ሰውየው ጌታን ሊገለጥ ካለ ክብር ወደፊት ካለ ክብር አንጻር ሳይሆን ያየው በዛሬ ሲመዝን መልእክት አልመጣልኝም ብሎ የሚያኮርፍ እኮ ሆኗል። እንዴት ዛሬ ጌታ ይናገረኛል ብዬ
በዚች ከጌታ ጋር ተቆራርፈው ቁጭ አረ ስንታለን ጸል